ሰላም እቴ ጠለላ፣ አቤት። ብዙ አስጠበቅኩሽ አይደለም? በጣም ይቅርታ ጠይቃለሁ። ኧረ ምን ችግር አለ? ችግር የለም። እንዴት እሄዳለሁ? እሺ፣ እንደው እንቅልፍሽ መጥቶ እንዳይሆን ብዬ ነው። ኧረ በፍጹም በፍጹም፣ ግን በፍጹም። ተይ፣ እንደኔ በእድሜ ገፋ ያለ ሰው እንቅልፍ እንቅልፍ ይለዋል። የተቀመጥሽበት ተኝተሽ እንደ ገና ያው እየዘነበ ነው ዝናቡ ሲያስተኛል ብለሽ ያስፈራል። መልካም አመሰግናለሁ መቤቴ፣ ከልብ አመሰግናለሁ። እንግዲህ ያው የሩማችንን ታውቂዋለሽ። በዚህ ሩም ላይ አንቺም የተለየ አመለካከት አለሽ። እንግዲህ ይህንን የመዋያ መድረክ ስምንተኛ ዓመቱን በማክበር የተለያዩ ዝግጅቶች እያደረግን ነው። ከዚህ ውስጥ መካከል በኢትዮጵያዊነት መንፈስ ከሙያ አንጻር ከሙያሽ አንጻር ከአርቲስትነትሽ አንጻር ኢትዮጵያዊነት አንቺ በሙያሽ በኢትዮጵያዊነት የከፈልሽው መስዋዕትነት ሌሎቹም የምታውቂያቸው ከዛ ከውድና ምትክ ካልተገኘነት ከጥላሁን ገሰሰ ጀምሮ በ50 ብር በ30 ብር ደግሞ ስታደርጉ የነበረውን ኢትዮጵያዊነት ነው እና ያንን እንድታስረጅን ነው። በቅድሚያ ግን እትዬ ጠለላ ወደ ኢትዮጵያዊነት ለሚለው ለመግባት በአንቺ ሁላችንም የምናውቀው ስለ ኢትዮጵያ የተዜመ ዜማ አለ። ካልደከመሽ ወይ እንቅልፍሽ ካልመጣ ኢትዮጵያ የሚለው አበላሸሁት እኔ። እስቲ እሷን በእሷ ውይይታችንን እንጀምር። በእሷ ክፈችልንና በጣም በጣም ግሩም ነው። በጣም ከልብ እናመሰግናለን እቴ ጠለላ፣ ከልብ ነው የምናመሰግነው። ራሱ ከአንደበትሽ ስታወጪው በአሁኑ ሰዓት 73 ዓመትሽ መሰለኝ። ኧረ 75 ሁለት ቀነስኩ ማለት ነው። እሺ፣ በሰባ አምስት ዓመትሽ ያንን ዜማ ካለምንም እንትን እንዲህም ስታወጪው ኢትዮጵያዊነት ስሜቱ በልብሽ ውስጥ ምን ያህል እንደሆነ የሚያስረዳ ነው እና ከልብ እናመሰግናለን እቴ ጠለላ። እንግዲህ በአሁኑ ሰዓት ወደ 400 የሚጠጉ በተለያዩ በዓለም ዙሪያ የሚገኙ በስደት የሚገኙ ኢትዮጵያውያን ወደ 400 የሚሆኑ እያዳመጡሽ ነው። እንደነገርኩሽ የሩማችንን 8ኛ ዓመት ለማክበር ባደረግነው ዝግጅት ኢትዮጵያዊነትን ከሙያቸው አንጻር ሊያስረዱን ይችላሉ ከተባሉት አንዱ አንቺ ነሽ እና እስቲ ኢትዮጵያዊነት አንቺ ኢትዮጵያ ስትይ ኢትዮጵያ ተወልደሽ ኢትዮጵያ እትብትሽ ስለተቀበረ ነው። ምንድን ነው ስለ ኢትዮጵያዊነት ያለሽ ስሜት? እስቲ ባንቺ አገላለጽ ንገሪኝ እቴ ጠለላ። እሺ፣ በመጀመሪያ እንደምን ከረማችሁ ወገኖቼ። መቼም ወፍ እንደ ሀገሯ ትዘፍናለች ስለሚባል ለፈረንጆቹ ገና እንኳን በሰላም አደረሳችሁ፣ ለሚቀጥለውን ደግሞ በሰላም ያደረሳችሁ ላለውኝ እንግዲህ ኢትዮጵያዊነት በእኔ እምነት በእኔ አስተያየት ኢትዮጵያን ሳያት በጣም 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 የሚደንቅ ነው። ብቻ እኔ ብቻ ሳልሆን መሰሎቼ ያዜሙላታል። ግጥም ገጣሚውም ደራሲውም ሁሉም ኢትዮጵያን ይስላታል። ግን በእኔ አስተያየት ደግሞ ኢትዮጵያ ለእኔ የተለየች ነች። የተለየች ምላት እግዚአብሔር አንድ ጊዜ ኢትዮጵያ ብሎ ስሟን ስለሰጠ እንደ ተማርኩት ከሃይማኖቴ ጋር ከሰንደቅ ዓላማዬ ጋር ከፍቅሩ ጋር ከሕዝቡ ጋር የነበረውን ሁኔታና ስስለው ሳየው ሳገናዝበው ኢትዮጵያ ደግሞ አሁን ያለችበትን ሳያት እንደ ሰው ታዛዝነኛለች፣ እንደ ሰው ታስለቅሰኛለች። እንደ ምን ይሆን መጨረሻሽ እያልኩ አዝንላታለሁ። እኔ ኢትዮጵያን በሙያዬ ክፍለ ሀገሯን ድሮ 14 ክፍለ ሀገር ነው የሚባለው
አንድ ክፍለ ሀገር ብቻ ባሪ ጎባ የሚባለው ውስጡ ሳልገባ ቀረሁ እንጂ ክፍለ ሀገሩን በሙሉ ዞሬ ስላቀነቀንኩላት እንደ ሰው ታሳዝነኛለች። እንደ አጋጣሚ ሆኖ እኔ አንቺን ለማወደስ አይደለም ሙያዬ፣ ከማጀት እስከ አደባባይ ብለሽ ተራራውን ቁልቁለቱን ወርደሽ ያኔ ትምህርት ስታስተምሪ የነበረው ከ35 ወይ ከ30 ዓመት በላይ የነበረው እንትን ሁልጊዜ በንባቤ ትመጫለሽ፣ ትታይኛለሽ። በአንቺም ጊዜ ኢትዮጵያዊ እቺ ነች ኢትዮጵያ ብለሽ አስተምረሻል። እኔ ብቻ ሳልሆን አንቺም መሰሎችሽም ጋዜጠኞች አርገውታል። እና ታሳዝነኛለች። እኔ ኢትዮጵያ እንግዲህ ምን ብዬ ልግለጻት? መግለጫ የለኝም። በእኔ ስዕል ምንም ከእምነቴ ጋር ከሰንደቅ ዓላማዬ ጋር ከፍቅሩ ጋር ከህዝቡ ጋር አንድ አድርጌ ስለማያቸው ምንም እኔ ምን ልዩነት የለውም ነው የምልሽ። ከሙያ አንጻር ቴጠለላ ከሙያ አንጻር እንግዲህ ሙያ ምልሽ አሁን በእናንተ ጊዜ እንደማስታውሰው እንደው ሌላው ይቅርና የወር ገበያችሁ እንኳን አነስተኛ ክፍያ እንደነበረ ነው። በእርግጥ በዛን ጊዜ ከባድ ነው ሊባል ይችላል። እናንተ ስትቀበሉ የነበረው 50 ብር ከሆነ ደሞዝ በአሁኑ ጊዜ ምንም አይደለችም ያቺ 50 ብር። በዛን ጊዜ ግን 50 ብር እንደ 500 ብር የሚቆጠር ነው። ለገንዘቡ ነበር ወይስ ኢትዮጵያ በኢትዮጵያዊነት ስለ ኢትዮጵያ ለመስበክ በኢትዮጵያዊነታችሁ ነበር የምታደርጉት ተግባር? ምክንያት ይህን ጥያቄ ያቀረብኩበት ዛሬ ለሀገሩ ለወገኑ ሳይሆን ለግል ጥቅሙ ለሚያገኘው ገንዘብ የሚያገለግል አልፎ አልፎ እየታየ ነው። እና እስቲ ከዚህ ጋር አነጻጽረሽ። እውነት ነው። በእኛ ጊዜ የነበረው እንግዲህ እኛ ስለ ሙያው ፍቅርና ያንን ሙያ ስለማስከበር በኋላም ኢትዮጵያዊነትን ለማስተዋወቅ በባህሉም ሆነ በዘመናዊም ሆነ በግጥሙም ሆነ ገጣሚዎቹ ሲሰጡ መስለን ያችን ኢትዮጵያን ለማስረዳት ለሕዝቡ ለማስተዋወቅ ነበር በእኔ ዘመን ጥረታችን የነበረው። እንኳን ሌላ ቀርቶ ያቺ 50 ብር ደሞዛችን የነበረችው ለእኛ በዛን ሰዓት እኮ ከሚሊዮን በላይ ነው የሚቆጠረው እኮ። ይሄ እኮ 50 ብር የነበረው እኮ ያኔ በስንት አመተ ምህረት መሰለሽ? በኢትዮጵያ አቆጣጠር በ48ና በ49 ዓመተ ምህረት እኮ ነው እኛ 50 ብር የምናገኘው። ይሄ 50 ብር እኮ ማንም ወታደሩም የለውም ደሞዝ፣ እኛ ነን ያለን አዝማሪዎቹ፣ ያውም ደግሞ ቀዳማዊ ኃይለ ሥላሴ ቲያትር ያለ ነው። ከእኔ በላይም ደግሞ የሚበሉ 75ም 120ም 125ም የሚያገኙ አሉ። ያ እንግዲህ ትልቅ ብር ነበረ። እንደ አጋጣሚ ስለ እውነት ስለ ፍቅር እንዳው ተናገሪ ካልሽኝ በዛ ዘመን በ49 ዓመተ ምህረት እንደው ንጉሱን ባነሳ እንደው ይቅር ካላላችሁ ባካ እንዴ አንሻቸው፣ ምንም ቅሬታ የለንም፣ በጣም እናከብራቸዋለን። አዎ እና በዛ ዘመን ልዑል መኮንን በጣም የሚወደዱ ሰው ነበሩና ሞቱ። እሳቸው ሲሞቱ ወታደር የለ፣ ገበሬ የለ፣ ነጋዴ የለ፣ ሚኒስቴር የለም። ሁሉም የወር ደሞዙን አዋጣ። ለምን? ከፍቅሩ ከእምነቱ ከኢትዮጵያዊነቱ የተነሳ እኔም እንዳቅሜ 50 ብር ደሞዜን ከፍዬ በወር 4 ብር ከምናምን ሳንቲም እከፍል ነበር የአንድ አመት ደሞዜን። አሁን ይሄ ጥቁር አንበሳ ተብሎ የተጠራው ድሮ የልዑል መኮንን ሆስፒታል ነበረ እዛ የተሰራው። ለእሳቸው የኢትዮጵያ ሕዝብ ነበር ያሰራላቸው። ይሄ ሁሉ ምንድን ነው? ከፍቅሩ የተነሳ ከኢትዮጵያዊነት የተነሳ ነው። ሐውልታቸውም ነበረ በ66 ያው የደርግ ስርዓት ሲበጣ ሐውልታቸውንም አፍርሶ ወሰደው፣ ጥቁር አንበሳ ተባለ እንጂ ከፍቅር የተነሳ ከኢትዮጵያዊነት የተነሳ ነው ያን ሁሉ የሰራው። ይሄ ምንድን ነው? ታሪክ ነው። ሰንደቅ ዓላማ ደግሞ ብዬ ላልኩሽ ነገር በእውነት ነው የምልሽ፣ በአይኔ በብረቱ ያየሁት ግርማዊነታቸው ከየት እንደሚመጡ አላቅም። ከአሮጌው አይሮፕላን ማረፊያ ይመጡ ነበረ። ሰንደቅ ዓላማ ሲወርድ እዛ መከላከያ ሚኒስቴር 12 ሰዓት ከስራ ስንወጣ ሁልጊዜ ባንዲራ ይወርዳል። ሲወርድ እኛ ስንቆም እሳቸውም ወርደው ቆሙ፣ ሰላምታ ሰጡ። ሰጥተው ዝም ብለው ቆሙ። የእሳቸው መኪናቸው ላይም ያለው እንትን ተጠቀለለችና አንድ የሆነ ከረጢት ለበሰች።
ይሄ ሁሉ ምንድን ነበረ? ፍቅሩ ኢትዮጵያዊነት ዞር በሉ ጃኑ የመጣው ልፍ በሉ የሚል ሰው የለም። እንደ ሰው ከኛው ጋር አብረው ተቀላቀለው የሚሄዱ ሰው ነበሩ። ይሄ ሁሉ ምንድን ነው? ፍቅሩ ኢትዮጵያዊነት አንድነት የነበረበት ዘመን ነው። እና ይሄ ሁሉ ምለው እኔ ብቻ ሳልሆን እኔ ጓደኞች በሙሉ ያዜሙለት እነ ጥላሁንን ቅድም አንስተሻል፣ እነ ብዙነሽ በቀለ ነፍሳቸውን ይማር፣ እነ ምኒልክ ኮስት ናቸው። ሁሉም ዘምረውታል። እንግዲህ ማን ማን ብዬ ልጥራልሽ? ከእኔ ቀደም ብለው ያሉትም እነ ጋሽ ዩኤል ከሀገር ፍቅር ብትወስድ ብዙዎቹ ዘምረውታል። ስለ ኢትዮጵያዊነት ጥላ ከለላዬ ኢትዮጵያ ሀገሬ ብለው እና ኢትዮጵያ ምን የሚነገርላት የሚጨበጥላት ምን እንትን የሚልላት አይደለ። ኢትዮጵያ ኢትዮጵያ ነች። በቃ ኢትዮጵያዊነት ደሜም አጥንቴም ሁለመናዬም ኢትዮጵያ ነው። ስደት ተወለድኩኝ፣ አሁን ደግሞ በስደት እኖራለሁኝ። ያው ኢትዮጵያዊ ነኝ። ሁሉ ሰው ግን ኢትዮጵያዊ ነኝ ብሎ ስላለ ኢትዮጵያዊ አይደለም። ደግሞ አልተማረም፣ ያስተማረው የለም። እኛ እኮ ተምረናል እኮ ኢትዮጵያዊነትን በደንብ ነው በእኔ ዘመን የተማርኩት። ቄስ ትምህርት ቤትም ተምረነዋል፣ ፈረንጅኛ ትምህርት ቤትም ተምረነዋል። የአሁኖቹ እኮ ፊደል አልቆጠሩ፣ ዝም ብሎ ፈረንጅ ቤት ገቡ። ስለ ሀገራቸው አያውቁ። ስለ የሚያውቁት ምንድን ነው? ስደት። ስለ ስደት በደንብ ያውቃሉ። ጥሩ ምግብ በመብላት ያውቃሉ። ጥሩ ህይወት። ኢትዮጵያን ግን አያውቋትም። መጀመሪያ እኛም ቀደም ያልነው ጥፋት አለብን። እናት አባቶች ለልጆቻችን ኢትዮጵያዊነትን ማስተማር ነበረብን። አሁን ወደ ኋላ ተመልሰን ግን ኢትዮጵያዊነትን ማስተማር አለብን። ጠፍታ ሳታልቅ እየጠፋች ስለሆነ ጠፍታ ሳታልቅ ስደት ያለውንም ሰብስበን ማስተማር አለብን። እኔ የምለው አመሰግናለሁ። እንግዲህ ቆይቲ ለወጥ ወደ ሌላው አንተ ልሄደ የአፄ ኃይለ ሥላሴን ጉዳይ ካነሳሽ ወደ እሳቸው ልምጣ። እኔም የደረስኩበት ነገር አለ። አፄ ኃይለ ሥላሴ አስከሬን እሳቸው በመንገድ ሲያልፉ አስከሬን ሲያልፍ ካዩ ከመኪናቸው ወርደው አስከሬኑን ተሰናብተው ለሟቹ ቤተሰቦች የሆነ ገንዘብ እንደሚሰጡ እንዲሁም ደግሞ በሰርግም ደግሞ ሙሽራ እሳቸው ሲያልፉ ሙሽራ ካጋጠማቸው ከመኪናቸው ወርደው ለሙሽራዎቹ ገንዘብ ይሰጡ። እኔ በሙሽራ ጉዳይ አጋጥሞኛል፣ ወርደው ከመኪና ገንዘብ ሲሰጡ ለሙሽሮቹ። ይሄ ምንድን ነው? ኢትዮጵያዊነትን የኢትዮጵያ መሪ በመሆናቸው ለኢትዮጵያውያን ማበረታቻ ነው? የኢትዮጵያ እንዴት ነው? እስቲ አንቺ እንዴት ታየዋለሽ ይህንን? እኔ በደንብ የማየው በእኔ ንባብ ከሆነ ከፍቅሩ የተነሳ ነው። ከፍቅሩ የተነሳ ነው። ከኢትዮጵያዊነት የተነሳ ነው። ንጉስ በመሆናቸው አይደለም፣ ሰው በመሆናቸው ንጉስነታቸው ንጉስ ከማክበር አንጻር ነው ይላሉ። በዚህ እሳቸው ሰው ናቸው። ሰው በመሆናቸው ነገም እኔ እንዳንተው ነኝ ብለው ነው አስከሬኑንም፣ በእኔ ምሳሌ ነው የምለው፣ እንዳንተው ነኝ ብለው ነው ወርደው የሚሰናበቱት። አስከሬኑንም ማጽናኛም የሚሰጡት ለሰርጉም ቢሆን ዓለም ነው ዓለምህ ነው ያለፉበት ነው። በእኔ አስተያየት ነው የምልሽ። እንዴ ሌላው ቀርቶ የምልሽ እኔ አንድ ተራ ዝማሪ አቁሚያቸው ብር ስጡኝ ብዬ ብር ሰጥተውኝ የለ እንዴ? ምንድን ነው ይሄ? አያስደንቅም? ተጠርቼ አሁን ቤተ መንግስት ለእሳቸው ይሄ ሁሉ ሰው እኩል ነው እሳቸው ጋር። ይቅርታ አድርጊልኝና የሚጠላቸው ይጥላቸው ይጠላቸዋል፣ የሚወዳቸው ደግሞ ጥሩ ስራቸውን ያነሳል። እኔ በጥሩ በበጎ ስለሆነ እሳቸው መጡ ሲባል ዞር በሉ ተብለንም አናቅ። ቲያትር ቤት ሲመላለሱ እንግዳ ሲመጣም ደግሞ አበባ በምንሰጥበት ጊዜ ምንም ችግር የሌለብን ሰዎች ነን። እንግዲህ እና ወቅቱ ምለው ሰው በመሆናቸው እንደ ሰው፣ ንጉስ በመሆናቸው ደግሞ እንደ ንጉስነታቸው ከእንግዳ ጋር በሚመጡበት ሰዓት ያንን አይቻለሁኝ። አመሰግናለሁ እትዬ ጠለላ። እንግዲህ ኢትዮጵያዊነትን ለመግለጽ በተለያዩ ነገሮች ኢትዮጵያዊነትን መግለጽ ይችላል። አብሮ በመብላት፣ አብሮ በመጠጣት። እኔ እስከማስታውሰውም ድረስ በዛን ወቅት እቁብ ነበር፣ እድር ነበር። ብዙ ነገሮች የልማት ስራ በመስራት በኢትዮጵያዊነት መንፈስ ለምሳሌ አንድ እድር እስኪ ሲቋቋም ያ እድር እስከ መጨረሻው ከፍተኛ ደረጃ ላይ እስከሚደርስ ድረስ የእርስ በርስ መለያየት፣ የመወቃቀስ፣ የመበታተን ነገር አይታይም ነበረ።
እቁብ ም እንደዛው ልበለ ስለ እቁብ ማቀው ነገር የለም። እድር በጣም ትንሽ በመጠኑ ስለማቅ ነው። ዛሬ ግን ይህን ያክል ጠላት ሰፍኖብን፣ ይህን ያህል ጠላት ፊታችን ተጋርጦ የእርስ በርስ በመተባበር ፋንታ መለያየቱ ይቀድመናል። ኢትዮጵያዊነት ጠፍቶ ነው እንዴት የጠላላ በኔ እንትን ይቅርታ አድርጊልኝ፣ እንዳው ተሳደብሻት በይኝ እንጂ ኢትዮጵያዊነት አሁን በእውነት እኔ እንጃ ከ66 ጀምሮ ኢትዮጵያዊነት ያለ አይመስለኝም። ምክንያቱም ተሰልቧል ኢትዮጵያዊነት ያን ጊዜ ተሰለበ። አሁን ደግሞ ፍርሃት፣ ሆድና ፍርሃት ነገሰ፣ ስደት ነገሰ። በእኔ ዘመን ግን እድሩም ሆነ የመመካከሪያ ባልና ሚስት ሲጣላ የሚታረቅበት ሰው የሚቀባበርበትና እንዴ ኪሳችን ማለት እኮ ነው እድር ማለት። ያወጣሁት አደጋ ቢደርስብኝ እኔ ቤት ነው እኮ የሚመጣው፣ ያ ብር ያጠራቀምኩት ብር እኔ ቤት ነው ሁሉ ነገር የሚዘጋጀው። ስለዚህ እድሩ ማህበራዊ እኛ ኢትዮጵያኖች ስንባል እኮ ከጥንት ሲወርድ ሲዋረድ አብሮ በመብላት አብሮ በመጠጣት የእሱ ብር የኔ የእሷ ብር የኔ የኔ ብር የእሷ ተባብለው የኖሩ ያንን ውርስ ስንቀበል የመጣንን። አሁን ከቀን በኋላ ይሄ 66 የሚባለው ነገር ከመጣ በኋላ ነው እኮ ሁሉ ነገር ብትንትን ወጥቶ መለያየትና የጎሪጥ መተያየት እንጂ እንዴ አንቺ ኪስ ያለው ብር የኔ ነው፣ የኔ ኪስ ያለው ብር ያንቺ ነው። በፊት እንዴ እኛ እኮ መብላት መጠጣት በሰው ገንዘብ ነው እኮ ስራችን የነበረው እንጂ በራሳችን አይደለም። እንዴ እኔም ደግሞ ምልሽ ብታምኝም ባታምኝም በዛች በ50 ብር ደሞዝ እኮ ነው ልጆቼን ፈረንሳይ ትምህርት ቤት ሳስተምር የነበረው። በዛች በ50 ብር ደሞዝ እኮ ነው ባለቤት ሆኜ ከኪራይ ቤት የወጣሁት። ይሄ ምንድን ነው? እቁብ ላልሽው ነው። እቁብ 10 ብር እቁብ ድሮ ትልቅ ነገር ይሰራ ነበር። የሚያክስ ያውቀዋል። በ25 ሳንቲም አሁን ባንክ የተሰራበት ጋር ለሶስት ሆነን የበግ ጥብሳችንን ብልት አድርገን ሰፈር የሻረው ፑልፒ በስንት ሳንቲም? 25 ሳንቲም ስሙኒ ነው የሚባለው ያኔ። በ25 ሳንቲም ጥብስ፣ የበግ ጥብስ አሁን ባንክ የተሰራበት አለ አይደለ? መከላከያ ሚኒስቴር ጋር። አዎ፣ ብሔራዊ ባንክ ነው የምትይኝ ወይስ ያጠማማውን? ይሄ ባንኩ ፊት ለፊት ብሔራዊ ባንክ ያለው ብሔራዊ ባንክ የተሰራበት ጋር አቶ ገብረ ህይወት የሚባሉ ሰውዬ ነበሩ። በ25 ሳንቲም ሶስት ሆነን በልተን እንዲያውም ይተርፈናል። ተፈሪ ሻረው ፑልፒ የሚባል አለ፣ ሁለት ነው በ25 ሳንቲም ለሶስት ተካፍለን ጠጥተን ያልሞተ ጌታቸው አለ። ሲሮኮ ማለትሽ ነው? ፑንቲ የምትይው ይቺ አረንቻታ ጠርሙሷ አደል? ተፈሪ ሻረው ፑልፒ የሚባል ነበረ። እንደው ጠርሙሷ ራሷ ጌጥ ነበረ፣ የቢራ ጠርሙስ የምትመስለው አይነት ማለት ሲሮኮ ማለት አደለ? የቢራዋ ሲናልኮ የምትባል ነች፣ በኋላ የመጣች ነች። ከእሷ በፊት ግን ነጭ ሆና ሽንጣላት በቃ በጣም የምታምር እንደው ጠርሙሷ ብቻ የምታምር ነበረች። ሁለቷ በስሙኒ ትሸጣለች። እሷን ጠጥተን በ50 ሳንቲም ጠግበን የምንውል ሰዎች ነበር ለሶስት። እግዜር ያሳይሽ። አሁን ግን ስሰማ አሁን በቀደም ለታ 7 ብር አንድ ለስላሳ ሲሉ እንደነገጥኩ፣ አንድ አምቧ ሲሉ እንደነገጥኩ። በቃ ምልሻለ አይደለም። አንደኛ እውነትም ደግሞ እግዚአብሔርም አንዴ ረግሞናል መሰለኝ፣ አላውቅም። ብቻ ምን ልበልሽ፣ ታሪኩ ምልሽ ብዙ ነው። ይሁን ታምኛለሽ፣ ግን በእግዚአብሔር እርግማን ብዙዎች፣ ጥቂቶች ሰዎች ኃይለ ሥላሴ ረግሞናል ይላሉ። በዚህ ታምኛለሽ እንዴ? እኔማ ምልሽ በኃይል ማምን ነኝ። ትልቅ ጥፋት አጥፍተናል። ትልቅ ጥፋት ነው ያለው። እንዴት አድርገን ተማርን ያሉት ሰዎች እንዴ ምንም ቢሆን አባት አያት ናቸው። የውሻ ቡችላ አድርገዋቸው ስዕላቸውን ሁሉ እንደገና ደግሞ በቮልስቫገን መኪና ተጭነው ሄደው እንዴ እግዚአብሔር ይገላቸው ነበር እኮ ታፍነው ባይሞቱ እኮ እግዚአብሔር ይገላቸዋል እኮ። እድሜያቸው ደርሷል እኮ ለየትኛው ነበረ ለዛች ለጥቂት ቀን እድሜ እሳቸውን መግደል? ደግሞ በእውነቱ እኔ አንድ ነገር ልንገራችሁ ዘመዶቼ፣ እግዚአብሔር እኔን ስለሚወደኝ ታሪክ ያሳየኛል። የእሳቸው አጽም ሲቆፈር በሞአንበሳ ስም ቤተ መንግስት ውስጥ ቆሜ ገብቼ ያስቆፈርኩና አስከሬናቸውን ካስወጡት ሰው አንዷ ነኝ እኔ።
ተስካርም ካወጡት ሰው አንዷ ነኝ እና እግዚአብሔር ስለሚወደኝ ይሄን ሁሉ ታሪክ አሳይቶኛል። የት ቦታ እንደተቀበሩ፣ ምን ውስጥ እንደነበሩ አይቻለሁ። ይሄ ሁሉ እንዴ እርግማን ብቻ ይቅርም፣ ከሞቱ በኋላም እንኳን ይቅር ይቅር በሉን እንኳን አላልናቸውም እኮ። እግዚአብሔርም ታዲያ ይቅር ይለን ነበረ። እግዚአብሔር እኮ ቁጣውን ነው ያመጣው። እዚህ ላይ አሁን መቃብራቸው ሲወጣ አስከሬናቸው ሲወጣ አይቻለሁ ብለሻል። እንደሚወራው ሽንት ቤት ውስጥ ነበር የተቀበሩት? አዎ አዎ አዎ፣ ከሽንት ቤቱ ጎን እንዲያውም ይሄ ግሪደር መጥቶ ነው እምቢ ብሎ ፈርሶ እንትን ያለው። ከላይ ቢሮ ነው፣ ከታች ይሄ ሻወር እና ሽንት ቤት ነው። ከሱ ጎን ነው እንዲህ ተጋርዶ ነበረ። መጥቶ በቃ ያው መጥቶ ከወህኒ ቤት እኮ ቀባሪው ሰው እያዛዥ ኮረኔሉ መጥቶ ነው ያሳየው። እኛ ንውጡ ተባለ። የምናውቀው ታሪክ ነው። ምን እምልሽ፣ ወደፊት ፈረንጆቹ ይጽፉታል። እኛ ብንናገር አንታመንም። ፈረንጅ ሲጽፍ ግን ያ ይታመናል፣ ይወጣል ታሪኩ። መልካም። አሁን ስለ አጼ ኃይለ ሥላሴ ስናወራ ስለ ግለሰብነታቸው አይደለም። አንድ መሪ የአንድ ሀገር መሪ ኢትዮጵያን ኢትዮጵያ ያሰኛል፣ ኢትዮጵያን ያስከብራል፣ የኢትዮጵያን ሕዝብ አክብሮ እሱም ኢትዮጵያ እንድትከበር ያደርጋል፣ ሕዝቡም ኢትዮጵያዊ ስሜት እንዲኖረው ያደርጋል ነው የሚባለው። በአሁኑ ሰዓት ይሄ ስለጠፋ ኢትዮጵያዊነትም ጠፍቷል የሚሉ አሉ። በአጼ ኃይለ ሥላሴ ጊዜ አንቺ እንዳልሽው ከአጼ ኃይለ ሥላሴ በኋላ የኢትዮጵያዊነት ጉዳይ ከአመራሩ አንጻር እየተሸረሸረ መጥቶ ለአሁኑ ደረጃ ደርሳለች ኢትዮጵያ ይባላል። በዚህ ትስማሚያለሽ ጊዜ ጥለላ? እንዴት መሰለሽ፣ እኔ አንድ ትንሽ የማብራራው ነገር አለኝ። እሺ ቀጥይ። እኔ እንግዲህ ስለ ደጋግሜ አሁንም ቢሆን በአጼ ኃይለ ሥላሴ ዘመን ስለሰራው በአጼ ኃይለ ሥላሴ ዘመን ፈረንጁንም ሀገር ሁሉንም ዞሬ ስላየው መናገር እችላለሁ። ምክንያቱም ብትይ አጼ ኃይለ ሥላሴ ንጉስ እንደመሆናቸው በንጉሰ ነገስትነታቸው እንኳን ለኢትዮጵያ ሕዝብ ይቅርና ለአፍሪካ ሕዝብ ብርሃን ያበሩ የአፍሪካ አባት የተባሉ ነበሩ። በእኔ ነበርኩኝ አዝም ያለውኝም አብሬ የአፍሪካ ነጻ አውጪ ሆነው እሳቸው እነ ገማል አብደርናስር እነ አቡድ እነ ንኩሩማ እንዴ የእሳቸው ሀውልት አሁን አፍሪካ አዳራሽ መቆም ሲገባው የንኩሩማ ሲቆም ይሄ ለኢትዮጵያኖቹ ሞት ነው። የአፍሪካ አባት ነው የሚባሉት እንግዲህ በዓለም ላይ ደግሞ የሰላም አባት ነው የሚባሉት በፈረንጆቹ። በአፍሪካ የአፍሪካ አባት መጀመሪያ ኡጋንዳ ነጻ ስትወጣ ሄጄ ዘፍኛለሁ ማ በኃይለ ሥላሴ ነው ያወጡት። ኬንያ ነጻ ስትወጣ ማ በኃይለ ሥላሴ ነው ነጻ ያወጡት ዘፍኛለሁ። አሁን ታንዛኒያ የተባለው ድሮ ታንጋኒካ ነበር የሚባለው የኔሬሬ ሀገር ነጻ ስትወጣ ሄጄ ዘፍኛለሁ በማ በኃይለ ሥላሴ በሳቸው ዘመን ነው። እንግዲህ ንጉስ እንደመሆናቸው አስተባብረው ይሄ አፍሪካ አንድነት አሁን የተሰራው ይሄ ኢሲኤ የሚባለው እዛ ነበረ ትልቁ ስብሰባቸው። ቤቱም ተሰርቶ አለሁ ጨፌ ነበረ፣ አገሩ ሁሉ ሰፈሩ ሁሉ ውሃ ነበረ። ኦኤዩ ሲሰራ አለሁ። ሌላው ቀርቶ ይቺ ትላንትና ኤርትራ ነጻ ወጣሁ ብላ የሄደችዋ እናትና ልጆች ተገናኙ ሲባል አንድ ሆኑ ተዋሃዱ ሲባል ዘፍኛለሁ ለዛም አለሁ። እንግዲህ ይሄን ሁሉ ለአንድነት የሰሩ አባት ሀውልት ቀርቶ ስማቸው እንኳን እንዲነሳ ማንም ያደረገ የለም። ይሄ ሁሉ ምንድን ነው? የህዝቡ ድክመት ነው ወይ የአፍሪካኖቹ የራሳቸው ሆዳምነት ብቻ ነው? እንግዲህ ነጻ ያወጧቸውና ያሰባሰቧቸው ግርማዊ አጼ ኃይለ ሥላሴ ያውም እንደ ዛሬው ከተማችን እንዲሳት ብሳት በለጽግ እንግዲህ የኔ ብጤ እድሜ ባለጸጋ የሆነ ሰው ደግሞ እዚህ ሩም ውስጥ ካለ ያውቃል። ገነት ሆቴል ነበር በብዛት ፈረንጆቹ የሚተኙት። ጊዮን ሆቴል እንኳን አልተሰራም ነበረ፣ ራስ ሆቴል ነበር የሚያርፉት። እና ይሄ ሁሉን ታሪክ ያደረጉ አባት ሲካዱ እኔ ያሳዝናል። አዝናለሁ። የአሁኖቹ ደግሞ አዩን አወቁን እንደውም ይባስ ብለው አገር ይሸጡ ጀመር። እንደውም የደርግ ስርዓት በነበረ ጊዜ አገር አልተሸጠም። የአሁኑ ጊዜ ግን እንዴ የትላንትናዋ ጅቡቲ እንኳን መታ ሀገር ኢትዮጵያን ስትቆርጣ ስትገዛ
ራሱ በጣም ይከብዳል ያሳፍራል እንዴ እነሱ ማሌ እነ ሱዳን ሁሉ ቦታ ሲያገኙ የኢትዮጵያ ህዝብ ቦታ የለውም ስደት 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 ብቻ ምን ነካን የሚለው ነገር ይሄ አለ ይሄ አለ ትክክል ነው መልካም እንግዲህ አሁኑን ጥያቄ በጽሁፍ የቀረበ ነው የምታቂ ከሆነ ትመልሻለሽ ያ ትውልድ ማን እንደሆን ካቃለሁኝ ጥያቄህን ግን አቀርብላታለሁ ጥያቄህን አቀርብላታለሁ ለምንም ይህን ጥያቄ እንዳቀረብ ስለማወቅ ነው እንዲህ ይላል ጥያቄው ደጃዝማች ከበደ ተሰማን ታውቂያቸዋለሽ እሺ መልካም በአጼ ኃይለ ስላሴ ጊዜ ባለስልጣን የነበሩ ናቸው እንደ ጠያቂው አባባል ቀኝ እጃቸውም የነበሩ ናቸው ነው የሚለው ግን እሳቸው ተገልብጠው ከመንጌ ጋር ሆነው ሽንት ቤት አካባቢ እንዲቀበሩ ያደረጉት እሳቸው ናቸው እና የኢትዮጵያ ህዝብ ምንም እንትን ላያሳይ አልቻለም ለምን ትያለሽ እንደነዚህ አይነቶቹ ናቸው ይሄን ድርጊት የፈጸሙት ነው የሚለው ጠያቂው በዚህ አስተያየት አለሽ እኔ እሳቸው መሆናቸውን አላውቅም በአጼ ኃይለ ስላሴ ጊዜ ባለስልጣን እንደነበሩ አውቃለሁ ከዛ በኋላ ከመንግስቱ ጋር አብረው እንደሚሰሩ አላቅም እኔ መንግስቱ ተቃዋሚ ስለነበርኩ ማን ይሄንን ዜና ለእኔ ሲያቀብለኛል በንጉሱ ጊዜ ግን አብሬ ስለምሰራ አውቃለሁኝ ሽንት ቤት እንዲቀበሩ አደረጉ አይመስለኝም አይመስለኝም በእኔ አስተያየት አይመስለኝም ሽንት ቤት እንዲቀበሩ ግን እንደ እውነቱ ከሆነ እኮ የእሳቸው አልባሻቸውም አልሞተም አለ ቦታ ተብሎ ያንን ይሄ ምንድን ነው ስሙ መቃብራቸው እንዲቀበሩበት የሰራ ሳጥኑን የሰራ ኢንጂኘሩ ብቻ ነው እንጂ የሞተው ቦታውን ሁሉ ያሳየ እዚህ ቦታ ነው የተቀበሩት ብሎ ያሳየው እሱ ብቻ ነው እንጂ የሞተው እንደነ ጀነራል ዳንኤል መንግስቱ አይነት እንትኑን ያስቆፈረ እሱ ነው እንጂ የሞተው የሞ አንበሳ እንትን ስለነበረ ሌሎቹ አሉ ይሄንን አውቃለሁ የእሳቸው ግን እዛ ይቀበሩ ብለው ማለታቸውን አላውቅም አላውቅም እንዴ መንግስቱ ለሰው አማክሮ ነው እንዴ እንትን የሚል እሳቸውን አምኗቸው በስማም በስማም አዳምንም ይሄንን እሺ ይቅርታ አመሰግናለሁ ትዬ ጠላላ አመሰግናለሁ አሁን ውይይታችን ወደ አንድ ግለሰብ ሄደ በእርግጥ ኢትዮጵያዊነትን በኢትዮጵያዊነት ስለ ኢትዮጵያዊነት ብዙ የሰሩ በአመራር ላይ የነበሩ ናቸው የሚቃወሟቸው እንዳሉ ደግሞ ኢትዮጵያዊነትን ከሀገርም አልፎ በአለም ደረጃ ያሳወቁ መሪ ስለነበሩ ብናነሳም ይሄን ያህል ቅር አያሰኘንም ውይይታችን በኢትዮጵያዊነት መንፈስ ነው እስቲ ለማንኛውም አንድ ጥያቄ ያለ ነው የእሱን ጥያቄ ተቀበይ ስሚ አዳምጪ ባልዌ ወይዘሮ ጠለላ ሰላም ጠና ስትልኝ ብያለሁ እንኳን ለኢትዮጵያን ካረንት አፌር ዲስካሽን ፎረም መጥተሽ እኛን ለማነጋገር በቃሽ እግዚአብሔር ከአንቺ ጋር ይሁን ነው ምለው ከዛ ባሻገር ግን እኔ አንድ ትንሽ ተንተን የማደርገው ነገር አለኝ የእኔ ወገኖች አክስቶቼ ምናምን ከአንቺው ጋር እዛ አካባቢ ይሰሩ ነበረ ግን እኔ የማየው ነገር እናንተ ጋር ጥፋት አለ ነው ምለው እናንተ ጋር ጥፋት አለ እኛ መጥረቢያችንን አሹለን መንግስት ላይ ስንነሳ ጥሩ ታሪክ አላስተማራችሁንም ጥሩ አልቀጣችሁንም ባይ ነኝ እኔ እውነቴን ነው እንጂ እንደዛ አይነት በሐሰት የተመሰረተ ፕሮፓጋንዳ ተከትለን 200,000 ሰው የተራበውን 2,000,000 ተብሎ ስንት ታሪክ ተፈጭቶ አገሪቷ እንደዛ እስከምትናወጥ ድረስ መንግስት ተቀይሮ ዛሬ ለእርግማን የማይነሳ የ200 ዓመት በሽታ ተሸክመን የኖርንበት ምክንያት አባቶችና እናቶቻችን ጥሩ አላስተማራችሁ ጥሩ እኔ በበኩሌ አሁን አባቴ ኢትዮጵያ ጀግና ኢትዮጵያዊነት ዝም ብሎ ያፈስብኛል እንጂ እንደዚህ አይነት ነገሮች አልተስተማል ደግሞ ከእናንተም ውስጥ ብዙዎቹ ተቃዋሚ ነበሩ ብዙዎቹ ፎር ኤግዛምፕል የኔ ቤተሰቦች አሁን ለምሳሌ አባቴ ራሱ ይቃወም ነበር የእናቴ ዘመዶች ደግሞ እዛው ደጋፊ ናቸው እና እንደዚህ አይነት ነገር ነበረ እዛ ውስጥ ጥራት አልነበረውም ከዛ የወጣን ትውልዶች ነን ቅሪቶቹ ይኸው እስከዛሬ አገሪቷን የምናምሰው ያለ ነው ከዛ ያን ጊዜ የተፈጠር በዛ በኮራፕሽን ውስጥ የተፈጠር እንትኖች ነን ነው ምለው እኔ
እውነት ለመናገር ከሆነ እና ይህንን በተመለከተ ምን ትይናለሽ? አንደኛ በሁለተኛ ደረጃ መቼም እግዚአብሔር እውነቴን ነው ድምፅሽንም ለመስማት አበቃኝ። እኔ በአንቺ ዘፈን አንድ ጊዜ ኢትዮጵያ ከሬዲዮ ስሰራ ጆሮ ላይ አድርጌ ሳዳምጥ ሻለቃ ግርማ ነዋይ ከጆሮ ላይ አንስተው የታሰረ ዘመድ አለሁ ይሄ ብለው ነው ሊያባረሩኝ ነበር ከዛ ቤት። እና በጣም ጥሩ ድምፅ፣ በጣም ወቅታዊ እንትን የምታደርጊ ሰው ነሽ። በጣም ነው መወድሽ ከልቤ። እኔ በእውነት ለመናገር አመሰግናለሁ። አዎ እጋራዋለሁ። ትክክል ነው፣ ትክክል ነው። እኛ እናቶች አባቶች አላስተማርንም፣ ኢትዮጵያዊነትን አላስተማርናቸው። ትምህርት ቤት ሂዱ፣ ትምህርት ቤት እኮ ሂዱ ሲባል እኮ ነገርኩሽ። እኔ ቅድም ሀሁ ብዬ እንደተማርኩኝ ልጆቼን እኔ በግሌ ልጆቼን ሀሁ ብዬ አስተምሬያለሁ። ሌላው ግን ፈረንጅ ቤት ሄዶ ፈረንጅኛ ትምህርት እንጂ አሁንም በሶ በላ አበበ አደገ አበበ ምናምን በሚል ነው እንጂ ከስንት አንድ ቤተሰብ ነው ዳዊት የደገመው። ብታምኝም ባታምኝም እኔ ከቄስ ትምህርት ቤት ወጥቼ ሐኪም ወርቅነህ የሚባል ማዘጋጃ ቤት ጎን ትምህርት ቤት ነበረ፣ አባቴ ማዘጋጃ ቤት ነበር የሚሰራው። እዛ ስገባ ከባላገር ቄስ መጡና ዘመድ ናቸው፣ ይቺ ልጅ ዳዊት ደግማለች አሉ። አይ አልደገመችም፣ ፈረንጅ ትምህርት ቤት ነው የምትማረው። እንዴ እንዴ ዳዊት ሳትደግም ተብሎ እንደገና ከፈረንጅ ትምህርት ቤት ወጥቼ ወደ ጊዮርጊስ ትምህርት ቤት ከለስኩ ማለት ነው። እዛ ሲሄድ ዋይ ከለሰች ከለሰች መሳቂያ ሆንኩኝ ማለት ነው። ተመልሼ ዳዊት ደገምኩኝ። በእኔ ዘመን እንደዚህ ነበረ፣ ዳዊት ይደገማል። ሀሁ ስንማር ሀግዝ ለግ ግዕዙንም ንባቡንም ውርድ ንባቡንም ሁሉንም በእኔ ዘመን ተምረናል። እኔን መሰሎች ተምረዋል፣ እኔም ተምሬያለሁ። የኔን ፈረንጅኛውን አልተማርኩትም አልጨረስኩትም እንጂ ኢትዮጵያን አላስተማራችሁም ለልጆቻችሁ? አዎ አላስተማርንም። በተለይ በሙያ ቦታ ያለን ሰዎች አላስተማርንም። እንዲያውም እዛ ውስጥ ያለነው ሰዎች ግማሾቻችን ወደ ካድሬነት፣ ግማሾቻችን ወደ ሌላ ተለውጠን፣ እኔማ ጸረ አብዮተኛ ነኝ። ለምን ወዲያው ነዋ ሎሚ ተራ ተራ ብዬ የዘፈንኩት፣ ወዲያው ነዋ ስለ ሀገሬ የዘፈንኩት፣ ወዲያው ነው ስለ ኢትዮጵያ የዘፈንኩት፣ ወዲያው ነው ስለ ንጉሱ ሁሉ ታሪኩን የዘቀዘኩት። እስር ቤት ከእስር ቤት ስወጣም አትገቢም ስራ ተብዬ 2 ዓመት እንዲያውም ከተፈታው በኋላ ግዞት ከግዞት በኋላ ስራ ትመለስ ተብሎ ቀዩ ባንዲራ ብዬ ነው የገባሁት። ዜማ ይዛ ትምጣ ሲባል እንግዲህ ቀዩ ባንዲራ ልበል ብዬ። ምንድን ነው ደግሞ ቀዩ ባንዲራ? የማን ነው ቀዩ ባንዲራ? የራሴ ነው። የት ነው ቀዩ ባንዲራ? ቀይ ባንዲራ አለ እንዴ? ደግሞ ባንዲራ ይህ ሲያበራ ይህ ሲያበራ ቸበለው ቸበለው የሚል እንዴ እኮ ቀይ ባንዲራ ብሎ ነገር አለ። እስቲ ትንሽ ጨመር አድርጊበት እንዲገባን። ቀዩ ባንዲራ ይው ሲያበራ ይው ሲያበራ፣ ቀዩ ባንዲራ ይው ሲያበራ ይው ሲያበራ፣ ቸበለው ቸበለው የጦር ኃይሉማ አለው ግርማ፣ ፈረሱም የኛው ነው የጦር ኃይሉማ አለው ግርማ የሚል ነው። የኮሚኒስቱን ነው እንዴ? እነዚህ አብዮ እንትን የሚባሉት የእነሱን ባንዲራ ነው? እሱን አልኩና ገባሁኝ። አላስተማሩም የሚባለው ትክክል ነው ለማለት ነው። ትክክል ነው፣ አላስተማርንም። እኔ በዛን ወቅት አብዮቱ እንትን ሲል እኔ ወደ እስር ቤት፣ ሌሎቹ አሉ። በኋላ ስራ ስመለስ አልኩሽ ቀዩ ባንዲራ ብዬ ገባሁ። ከዛ ያው እኔን ለሙያ አልፈለግም፣ ለመቀመጥ ነው የምፈለገው። እኔ የደርግ ተቃዋሚ ነኝ፣ ተቃዋሚ ነኝ እስከ መጨረሻውም፣ የአሁኑም ተቃዋሚ ነኝ። እኔ ለሀገሬ ሀገሬን እንጂ ግለሰቦችን አይደለም የምቃወመው። ሀገሬን እኮ አንድ አድርገው ቢገዙና ህዝቡን እኮ በደንብ ቢያስተዳድሩ እኔ ከማንም ጋር ግጭት የለኝም። አሁንም ቢሆን እነኚህ በቋንቋ በብሔር በሃይማኖት በሁሉ ብትንትናችንን አወጡ። ለምን እኛ ምሽ ብለን ፈቅደን ተበታተንላቸው? እምቢ ማለት እንችል ነበረ። እምቢ አትበትኑንም። እንግዲህ ይሄንን ደግሞ ለመሰብሰብ ወደኋላ ተመልሰን እንዳልኩሽ ኢትዮጵያዊነትን አጠናክረን ተሰባስበን እምቢ ማለት አለብን። ትክክል ነው። ከልጄ ጋር እጋራለሁ። ልክ ነው። አላስተማርንም።
አመሰግናለሁ። ኢትዮጵያዊነትን አጠናክረን ሲባል አሁን እንዴት ነው ኢትዮጵያዊነትን ማጠናከር የሚቻለው? ለምሳሌ ሰየም ኢትዮጵያዊ ነው፣ እኔም ኢትዮጵያዊ ነኝ፣ አንቺም ኢትዮጵያዊ ነን እንላለን። እንዴት ነው ማጠናከር የምንችለው እነዚህ ሁሉ ተሰባስበው? እንዴ ኧረ በቀደም አልሰማሽም እንዴ? ሰየ ኢትዮጵያዊ ነው እንዴ? ሰየ እኮ ኢትዮጵያ ሲገል የነበረ በስሟ ማ ይጠቀማሉ እኮ ሁሉም እኮ ኢትዮጵያውያኖች ናቸው። በስሟ እነ ዶክተር መረራ ጉዲናም ኢትዮጵያውያኖች ናቸው። መረራ ይሄ ጉዲና፣ አዎ እሱም ኢትዮጵያዊ ነው። ለምን እሱ ለብሔር ለኦሮሞ ነው የሚሰራው። ሌሎቹም እነ አርና ትግራይ የሚባለው ይሄ ማነው ስሙ ገብሩ የሚባለውም እሱም ኢትዮጵያዊ ነው። ሰየም ለኢትዮጵያዊ ነው የሚሰራው። ይሄንማ አንሳሳት፣ ሁሉም ለኢትዮጵያ ላድን ነው የመጣሁት ይለናል። አይደለም አንተ ገዳይ ነህ ብዬ እንዴ ተናግሬ ያለሁ እኮ በቀደም እኮ ቀርብ ያለው እኔ ጠይቄዋለሁ እኮ። አልሰማሽም እንዴ? አልሰማሁም። ገዳይ አስገዳይ ነህ አንተ ሟች፣ እኔ ገዳይ ሰየ ብዬ እኮ ፊት ለፊት የመጣ ጊዜ ጠየቅኩት። እነሱም ኢትዮጵያዊ እኛም ኢትዮጵያዊ አይደለንም። እነሱ ሲያታልሉን ለኢትዮጵያ ቆመናል ይላሉ። የኢትዮጵያ ሕዝብ ኢትዮጵያ ውስጥ ያሉት እዛ ምድሩ ላይ ያሉት አያምኗቸውም። እዚህ ፈረንጅ ሀገር በስደት ያለው ግን የእነሱ አጨብጫቢ ሆነው በፊት ተቃዋሚ የነበሩ ሰዎች ናቸው። ሰብስበው ጠርተው ሲያነጋግሩን ሲያወያዩን የነበሩት ለምን? ለሆድ ነዋ፣ ለሆድ ነው እኮ። እቴ ጠለላ፣ እንዲህ አይነት ነገር እየተፈጸመ እንዴት ኢትዮጵያዊነት ይጠናከራል ትያለሽ? እሰየን ተይው። እሰየን የጋበዙት ለእሰዬ ስብሰባውን ያዘጋጁለት ትላንት እሰየን ሲቃወሙ የነበሩ ናቸው ካልሽ፣ ዛሬ እነሱ እሰየን የሚያስተናግዱና እሰየን የሚያከብሩ ከሆነ ኢትዮጵያዊነት እንዴት ሊጠናከር ይችላል ነው ጥያቄ እኮ። እሱን አሁን እንግዲህ እሱን ፈልገን አግኝተን ማጠናከር አለብን። ወደ ኋላ ተመልሰን እነኚህ ሰዎች እዚህ መጥተው ፍራንክ ለመለቃቀም ነው እንጂ እውነት የኢትዮጵያ ሕዝብ አምኗቸው ኢትዮጵያዊ ናችሁ እናንተ ብሎ አላካቸውም። እዚህም ያሉት እንግዲህ እዛ ቤት ሰርተዋል መሰለኝ፣ አላቅም እኔ እንግዲህ ለሱ ለፍርፋሪያቸው ይሆናል እንግዲህ ተመልሰው እንትን ያሉት። አገራቸው ግን ቤት መስራት መብታቸው ነው። በገዛ ሀገራቸው ማን ይከለክላቸዋል? ሀገራቸው መግባት መስራት መሸጥ መለወጥ መብታቸው ነው። መብቴ ነው ካሉ እምቢ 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 ማለትን መማር አለብን። እምቢ አላልንም እስካሁን ድረስ እምቢ የሚለውን ነገር ይዘን እና እሰዬ እንዴ አንተ ኢትዮጵያዊ አይደለህም? የገደልካት የሸጥካት የለወጥካት አንተ አይደለህም ወይ እንዲህ ብጥስጥሱን ያወጣህ ብለን መድረክ ባገኘንበት ቦታ ሁሉ መጮህ አለብን። እሱን ድራሽ አምላኩን ማጥፋት አለብን። ገብሩ አስራትን ማጥፋት አለብን። እነ መረራ ጉዲናን እንዲህ አገር የሚበጣጥቁት አንዱ ምሁር ነን ብለው እነሱ ናቸው። እነሱን ሁሉ ማጥፋት አለብን። ይሄ ደግሞ ማን ነው ተመስገን የሚባለው የቅንጅት ደግሞ አንድ አለ ሽማግሌ፣ እኔ ብጤ እሱም ቢሆን ዝም ብሎ ስንት አመት ሊኖር ነው? አሁን እኮ ወደ ሞት እየሄደ እንደገና ኢትዮጵያን አለማለሁ አንድ አረጋለሁ። የኢትዮጵያ ሕዝብ በእንደነሱ አይነት አይደለም አንድ የምትሆነው። የኢትዮጵያ ሕዝብ እግዚአብሔር ራሱ መርጦ ያስቀመጠው አለ። አንድ ቀን አንድ እንሆናለን። ያንን አንድነታችንን ግን ወደ ኋላ ተመልሰን ኢትዮጵያ እንዲህ ነበረች፣ ኢትዮጵያ እንደዚህ ነች፣ ቅድም በ25 ሳንቲም ጠግበን እንደምንበላው አሁን በሺህ ብር ነው እኮ የሚበሉት፣ በ25 ሳንቲም አይበሉ። እግዚአብሔርም በረከቱን ያወረደበት ሰዓት ነበር ያኔ፣ እግዚአብሔር የሚፈራበት ነበረ። አሁን እግዚአብሔር አይፈራም እንዴ? ዋልድባ ገዳም ሄደው ሲያፈርሱ ቄሶች እዚህ ለሰልፍ አቤት የማይሉበት ያለንበት ሀገር ለሃይማኖት። ኧረ የአቡነ ጴጥሮስ ሐውልትም ሊፈርስ እኮ ነው። እሱን ሰምተሻል? እሱ ነው ይኸውልሽ፣ እንግዲህ ኢትዮጵያዊነትን ያልተማሩ ሰዎች የአቡነ ጴጥሮስ ሐውልት ይፍረስ ሲባል ዝም ብለው ሲቀመጡ እንግዲህ ምንድን ነው ይሄ ነው ሃይማኖት? ሃይማኖት ማለት ይሄ ነው አይደለም። እሳቸው እኮ ፋሽስት ኢትዮጵያ ለጠላት አትገዛ ብለው ህይወታቸውን ሰጥተው አይደል እንዴ? እነኛ የተንደላቀቀ ዓለም ውስጥ ኖረው ለምን ብለው እንኳን አይከራከሩም። ይፍረስ ይፍረስ፣ የሚኒሊክ ሐውልት ይፈርሳል እሱም። ሁሉም ነገር እየፈረሰ ታሪክ የሚባል ይጠፋል። ታሪክ ሊያጠፉ ነው የመጡት እነኚህ ሰዎች፣ ታሪክ ያጠፋሉ። እኛ ግን ከእግዚአብሔር ጋር ብንታገል ቶሎ ብንደርስ ሐውልቱም ከመፍረስ ይድናል። አቤት የሚባልበት ቦታ
አቤት ወደ እግዚአብሔርም አቤት የሚለው ወደ እግዚአብሔር አቤት ይበል። አደባባይ የሚወጣው አደባባይ ይወጣ። ታሪካችንን እንደው ትንሽ ቅርሷን ማቆየት አለብን። መልካም እስቲ ቆይ አንድ ጠያቂ አለች። የሷን ጠያቂ ስሚ። በዚህ ጉዳይ ላይ እኔ መመለሳለሁ ይበልጥ እንድታብራርልኝ። እቺ የኢትዮጵያዊነት ጉዳይ እንዴት መመለስ እንደምትችል ያለሽን አመለካከት። ለማንኛውም ለቤቢዬ ጥያቄ እድል እሰጣለሁ። ቤቢዬ አመሰግናለሁ። ሙያዬ ጤና ይስጥልኝ አርቲስት ጠለላ። የኔ ጥያቄ ደግሞ አሁን በአርቲስቶች ላይ ነው። ለምሳሌ አስቴር አወቀ፣ ንዋይ ደበበ፣ ሰለሞን ተካልኝ እንግዲህ እነዚህን አርቲስት ተብለው እዚህ ድረስ ያደረሷቸው ምስኪን ኢትዮጵያውያኖች ናቸው ማለት እኛም ነን ማለት ነው። አሁን ግን አስቴር አወቀ ከነሱ ጋር ከበሮ ትመታለች፣ ሐመልማል አባተ እሷም አለችበት፣ ንዋይ ደበበ መለስ ሞተብኝ ብሎ ዘፈኑን እያንቀረረ ነበረ፣ ሰለሞን ተካልኝ ደግሞ ካንተ ፍቅር ይዞኛል ብሎ ስለ ቅንድቡ ይዘፍንልናል። እንግዲህ እነዚህ ሶስቱም ሆኑ ከሶስቱም በላይ ከአራቱም በላይ ልበላቸው እዚህ ያደረሷቸው የኢትዮጵያ ሕዝብ ነው። ስማቸው ታውቆ ካሴት የሚባል በዛን ጊዜ በአሁኑ ጊዜም ደግሞ ሲዲ የሚባልም እዛ ያደረሳቸው የኢትዮጵያ ሕዝብ ነው። አንቺ እነዚህን ሰዎች እንዴት አድርገሽ ነው የምታያቸው? ለእነሱስ ቢሆን ምን አይነት ኢትዮጵያ ሌላ አይደለም እና እስቲ በሱ ምን እንደምትይ ለመስማት ይህን ጥያቄ ጠየቅኩት። አመሰግናለሁ። ኔ መሪት አንቺ ያለሽ በእነሱ ላይ ያለሽ አመለካከት እንዴት ነው? እስከምናውቀው ድረስ የኪነት ባለሙያዎች ኢትዮጵያዊነትን የሚሰብኩ የኢትዮጵያ ሕዝብ አምባሳደር ሆነው ስለ ኢትዮጵያዊነት ከሀገርም አልፎ በዓለም ዙሪያ ሲናገሩ በዛች በሀምሳ ብርም ይሁን በሰማንያ ብር ደሞዛችሁም ቢሆን የዛሬዎቹ ደግሞ በሺ በምንተሺ የሚቆጠር ገንዘብ እያገኙ ኢትዮጵያዊነትን እየካዱ ነው። ምን አስተያየት አለሽ ነው ጥያቄው እስከገባኝ ድረስ። ትክክል። እሺ፣ እኔ እናት በጣም እግዚአብሔር ይስጥልኝ። ለነገሩ ያው እኔ እንደነገርኩሽ እኔ አርቲስት የሚባለውን ስም አልወደውም። እኔ አይደለሁኝም፣ አርቲስትም አይደለሁኝም፣ አዝማሪ ነኝ። እንደውም ማንም ሰው የማይጋራው ስም ነው የእኔ ስም ያለኝ። አዝማሪነቱን በቃ ልጅ ሆዬ ብትወስጂልኝ በጣም ደስ ይለኛል። ሁለተኛ አስቴር አወቀ እንደ ማንኛችንም ከኛ ጋር የምትደባለቅ አይደለችም። ይቅርታ፣ እሷ የተለየ የራሷ ሕይወት ያላት ከምንም ውስጥ የሌለች ቀድማ ወደ ፈረንጆ ዓለም መጥታ ራሷን ችላ የወጣች ነች። እሷ ከነ ሰለሞን ከነ ይሄ ማን ነው ከነ አመልማል ከነ እንትና ጋር ይሄ ማን ነው ሰለሞን ጋር የምትተካ አይደለችም። ስለ ሰለሞንና ነዋይ በእውነት በየአደባባዩ በየሁሉ ቦታ በየኤምባሲው በየምኑ እዚህ ሀገር ከመጣሁ አብረን ስናንቃርር ኢትዮጵያ ስንል እንዲያውም እኔ ኢትዮጵያ ስል ከኔ አፍ እየነጠቁ ማይክሮፎኑን እየወሰዱ የሚዘምሩ ወያኔን የሚያወግዙ ሰዎች የነበሩ ነበሩ። አሁን መጨረሻ ላይ ያው እንግዲህ ሆድ በዛባቸው እና ወደ ሆዳቸው ኢትዮጵያን ካድዋት ነው የምለው። እኔ ኢትዮጵያን ክደዋታል። በምድረ ኢትዮጵያ ነዋይ ይቀመጥ እንጂ እዛ አፈሯ ላይ ኢትዮጵያዊ አይደለም። ለእኔ መሬቷ ላይ መኖር ይችላል ግን ኢትዮጵያዊ አይደለም። ሰለሞንም የትም ሀገር ቢቀመጥ ወያኔ ነው፣ ወያኔ አገር አጥፊ ነው። አገር ከሚያጠፋ አገር ከሚሸጥ ጋር አብሮ ስለሆነ ለእኔ እሱ ኢትዮጵያዊ አይደለም። እንዲያውም ከማላቃቸው እንትኖች የበለጠ ስለማውቃቸው በቅርብ የከሃዲ ከሃዲ ከነፍሰ ገዳዮቹ የበለጠ ይሄ አጋዚ ከሚባለው የነሱ ከሃዲነት የበለጠ ነው። ኢትዮጵያን የገደሉ የገዘገዙ የሆድ ሆዳሞች እነሱ ናቸው። እቺ ሐመልማል አስቀድማም እኛው ጋር ነበረች። አስቀድማ ቅጥንብሯ የጠፋ ልጅ ነች። ስለ እሷ ምንም
تمام نمسكنا لنجن بنجراتي لانشاون سيين سيين تكاومي لشنج سيكون بميكاتل مرشاتو دارو قارلى مالي غانا مرى لديك ماتنو يعني ملتينو عليك ماتن مالي كومالسنت اني على ماتو لساتونيا تايكو اني لما استبابرينجي مرشاتو شجر مرى لوبياد لما لما نسكا متواليتو بها سويفا لغوم يجر وزن كوني فالغوم يكتر بولينينا يجر وزبيا تمبينو من عمل ميبالو ديني بمرشاتو تادل لندي ماني نتونيا كالو كهدي كهدي وشناتو ديتو بيانكو وين دي ماما سوشونو كوبرو تكارم دو نسو ديغز وات ليبل وات دبر ياو كافاتو نتكونو سربيتي كتاتو እነሱ ብቻ ናቸው አውቀውች እኛ ዳር ያለ ነው አናውቅም እነሱ ብቻ አው ተበልጽግ መቀሌ ተበልጽግ የኛ ሀገር ነች እነሱ ጥለው ሄዳሉ እኮ የኛ ነች እኮ እንኳን ሌላ ሆነ ኤርትራ ነገ ልትመጣ አይደል እንዴ ለምና ለምና ትመጣለች ብያለሁ ያንንም ለምና ልትመጣ ነው እንኳን ሌላ ቀርቶ አይ አሁንም ይሄ ተስፋለሽ ማለት ነው ለምና ትመጣለች አው የተናገርኩት ቃልማ መፈጸም አለበት ብያለሁ አሊ አብዱ የሰደበኝ ግዜ ለምና ትመጣለች ብያለሁ ማዘጋጃ ቤት ተሰብስበን ለምና መርካም ነው እንግዲህ እስቲ ቆይ አንድ ደሞ ጠያቂ ያለን እኔ ከኔ ጠያቂ በፊት እንግዲህ እንትን ታዳሚ ጠያቂ ላክብርና የታዳሚ ጠያቂ ገብሬ ገበሬ ገበሬ እሺ ዳንተ ማይክ ለቃለሁ እሺ በጣም አመሰግናለሁ ሙያዬ የሰማ ከሆነ የኔ ጥያቄ እሳቸው የተናገሩትን በሙሉ ሰምተናል በጣም ጥሩ ነገር ነው የተናገሩት ብዙ አስተማሪ ነገሮች አለባቸው በርሶ አመለካከት ከድሮውና ካሁኑ ጋር በማያያዝ ወይም በማነጻጸር ኢትዮጵያዊነትን እንዴት አድርገን ልንቀርጸውና ኢትዮጵያዊነትን እንዴት አድርገን ለአሁኑ ትውልድ ልናስተምር እንችላለን በኢትዮጵያዊነት እንዴት እኛ አንድ ሆነን ልንቀጥል እንችላለን ምን አይነት ሐሳብ አለዎት አሁን የተለያዩ ሰዎች የተለያየ አመለካከት አላቸው አሁን እንዳላችሁትም ሲየ ያደረጋቸው ነገሮች አሉ ፍርድ ቤት መቅረብ ያለበት ሰው ነው ወንጀለኛ ነው እናውቃለን በነገራችን ላይ ሲየ ያላችሁ ስለምትሉ ስሙ ሲየ ነው ምክንያቱም ወደፊት የሚከሰሰው ስሙ ስፔሊንጉን ጭምር ማወቅ አለብን መዘንጋት የለብንም ይሄንንም ለማሳሰብ ወዳለሁ እና ይሄንን በተመለከተ እርሶ ምን አይነት አስተያየት ተሰጣሉ ለማለት ፈልጌ ነው አመሰግናለሁ መልካም እናመሰግናለን ገበሬ በጣም ነው እናመሰግናው እንግዲህ እቴ ጠላላ ጥያቄውን በሚገባ የሰማሽ ይመስለኛል ከባድ ነው ለማለትም በአጠቃላይ ግን ጥያቄው ካሁን በኋላ ኢትዮጵያዊነትን በመገንባት ኢትዮጵያዊነትን እንዴት ልንገነባ ይቻላል ምናልባት እኔና አንቺ እድሜያችን እየገፋ ነው ከዚህ ለልጆቻችን ለልጅ ልጆቻችን ኢትዮጵያዊነትን እንዲገነቡ ምን ማድረግ አለብን ምን መለነሱ ምን መምከር አለብን ነው ጥያቄው እሺ እሺ እግዚአብሔር ይስጥልኝ በነገራችን ላይ እኔ መቼም አንቱ ስባል ይከብደኛል ያው ቅርስህን ቅርስታችሁን አንቱ እኔ ቅርስ ነኝ የኢትዮጵያ ቅርስ ነኝ አዝማሪ ሲባል እኮ ያው ከስዕሉ ጋር ከሁሉ ጋር አብሮ ነው ቅርስ ነኝ ቅርስ ስለሆነን አንቱ ይከብዳል አንቺ ብለህ ንገረኝ ለወደፊቱ አሁን ኢትዮጵያዊነትን ማስተማር አለብን ብየስል አዎ መመለስ አለብን ወደ ኋላ ተመልሰን ማስተማር አለብን እንዴ በእድሜ እኮ ብንገፋምኛ አይምሮአችን እኔ አይምሮዬ አለ ለምን የቀሽ ተማሪ ነኛ እናንተ ኮምፒውተር ትላላችሁ እኔ ደግሞ አይምሮዬ በዚህ አመተ ምህረት ስጠኝ ይለዋለሁ እንጭንቅላቴን አይምሮዬን ጠይቀዋለሁ አመተ ምህረቱን እውነቴን ነው ስጠኝ ስለው ይሰጠኛል
ለማስተማር በዘበኔ ያየሁትን በዘበኔ የነበረውን ኢትዮጵያዊነትን እችላለሁ ማስተማር። አዎ ሙያዬንም ማስተማር ይካልሽኝ ስለ ሙያዬን ማስተማር ይችላልሁኝ። እርግጥ ነው ለልጅ ልጆቻችን ማስተማር አለብን ኢትዮጵያዊነትን። ተንጠልጥላ መቅረት የለበትም። እንደ ተንጠለጠለች ነው አሁን ኢትዮጵያ ተንጠልጥላለች። በእግሯ እንድትቆም ማስተማር አለብን ለልጆቻችን ለልጆቻችን። ለምን ስደትን ብቻ ነው የተማሩት እነሱ? መሰብሰቢያ ነገር መፈለግ አለበት። ለምሳሌ አሁን እናንተ አገር ብዙ ሰው ብዙ እንግዲህ በግድ እሺ 2000 መኖር የለበትም። 100 ሰው እንኳን ካለ 100 ሰው ላይ ቀርቤ እዛ ስለ ኢትዮጵያዊነት ባስተምር ያ 100 ሰው ለ400 ለ500 ሰው ሊያዳርስ ይችላል። በየክፍለ ሀገሩ እዚህ በየ ስቴት ነው የሚባለው በዚህ በእንትኑ እየዞርኩ ኢትዮጵያዊነትን ባስተምር በዜማዬ መልእክቱን ባስተላልፍ ኢትዮጵያዊነት ይገባቸዋል፣ ህዝቡ ይገባዋል፣ ወጣቱ ይገባዋል። አሁን ወጣቱ ስደትና ሳንቲም መልቀም ብቻ ነው ያወቀው፣ ደክሞታል። ግን አገሩ መመለስ አለበት። ስደት ቢበቃ ቆንጆ ነው። የአረብ ሀገር ስደትም ቢበቃ ቆንጆ ነው። አሁን በቀደም ለስ ሰማ 45000 አረብ ሀገር ሊሄዱ ተመዝግበው ቪዛ ተሰጣቸው ሲባል ዘነገጥኩኝ። እንግዲህ በቀን 45000 የወጣ ቪዛ እየተሰጠው እንግዲህ አለቀን ማለት ነው። አዲሱ ትውልድ አለቀ። ያለው የኔ ቢጤ ሽማግሌው ነው። ሽማግሌውም በጉንፋኑም በረሃቡም ይሞታል። በቃ ኢትዮጵያ ጠፋች ማለት ነው። እኛም እንደተሰደድን ቀረን ማለት ነው። ይሄ እንዳይሆን እዚህ ያለውን አስተምረን ወደ ሀገሩ እንዲገባና ኢትዮጵያዊነትን እንዲያውቅ እንደቀድሞው። እንደቀድሞም ካልሆነ ትንሽ ተማር ነው የሚሉት ደግሞ እንዲህ ዘበናዊነትን ጨምረውበት ኢትዮጵያዊነትን ቢያስተምሩ እንደ በፊቱ ብተናውን ሳይሆን ትምህርታቸውን ለእውነተኛ ለኢትዮጵያ ኢትዮጵያዊነት ኢትዮጵያን እንዳጠፏት መልሰው እንዲገነቧት ነው የኔ ምኞቴ። በጣም በጣም እናመሰግናለን ቴጠለላ፣ ከልብ ነው እናመሰግነው። መቼም እሺ፣ ቆይ እስቲ አንድ ጥያቄ አለ። ክትክታ ክትክታ አለ? ክትክታ አለ? እሺ፣ እድል አንተ ልስጥ፣ ከዛ በኋላ እኔ መለሳለሁ ለጥያቄ። ክትክታ ወንድሁን ሴት አላውቅም። ክትክታ ምን እንደሆነ ታውቂያለሽ? ለማንኛውም ክትክታ ማይክ ላንተ። አዎ ካሉ ይሰማል? ይሰማል? ኦኬ፣ እግዚአብሔር ይስጥልኝ። ምንድን ነው የእኔ ጥያቄ? ለተሰጠኝ እድል በቅድሚያ አመሰግናለሁኝ። ምንድን ነው የእኔ ጥያቄ? እርስዎ በእድሜዎ ብዙ ከንጉሱ ጊዜ ጀምሮ ማለት ነው ከወንድማማቾቹ በ63 የታሳስ ግርግር ከሚባለው ጊዜ ጀምሮ እስከ ቅንጅት ድረስ እድሜ ሰጥቶት የኢትዮጵያ ሕዝብ ያካሄደውን የትግል ሁኔታ እስከ 53 ይቅርታ ጀምሮ የታሳስ ግርግር ከሚባለው እስከ ቅንጅት ድረስ ያው እንግዲህ ከአስተዳደግ የዛ ጊዜ የነበራችሁ ትውልድ ማለት ነው ከቤተሰብም ከተለያየ አካባቢም ሲነበር ስለነበረው ያለውንና የትኛውን እስከ ተካሄደው ትግል ከተካሄደው ትግል ውስጥ ማለት ነው የትኛው ቢሳካ ኖሮ የሚሉት አለ ወይ? ከሁሉም መንግስታት ማለት ነው። ማለት ከኃይለ ሥላሴ ከደርግ ምንድነው ከነዚህ ካሁኖቹ ጀምሮ እንደው የዛን ጊዜ ብሎ የሚቆጭ አለ ወይ? ጥያቄ ግልጽ ነው። ይቅርታ የኢትዮጵያ ሕዝብ ካሳለፋቸው ትግሎች ማለት ነው የትኛው ቢሆን ኖሮ ብለው የሚሉት አለ ወይ? የሚቆጭስ አለ ወይ? ይቅርታ፣ አመሰግናለሁ ለተሰጠኝ እድል። ጥያቄው ቴጠለላ፣ አንቺ ስላለሽ እንግዲህ ከአክብሮት አንጻር ነው። አንቺ ደግሞ አንቱ መባልን አትፈልጊም እንደኔ። ከአሁን በኋላ ጥያቄ ያላችሁም አንቱ አትበሏት። አርቲስቶች አንቱ ሲባሉ አይወዱም። የህዝብ ንብረት ስለሆኑ ነው። ጋዜጠኛና አርቲስት፣ የኪነ ጥበብ ሰዎች፣ የስነ ጥበብ ሰዎች አንቱ አይባሉም። ጥያቄው ምን መሰለሽ?
ከአምሳ ሶስቱ ከመንግስቱ ንዋይ መፈንቅለ መንግስት ጀምሮ ከዛም በኋላ የምደርግን አሁን ደግሞ የወያኔን የትኛውን ነው እርሶ ትክክል እርሶ አልኩ እንዴም የትኛው ነው ትክክል ውጤት ጥሩ ውጤት ያመጣ ነበር የሚሉት ነው ጥያቄው የመንግስቱ ንዋይ የደርግን ክትክታ ልታርመኝ ትችላለህ እንዲህ ነው ጥያቄ የመሰለኝ እንዲህ ነው የመሰለኝ የመንግስቱ ነዋይ የደርግ እና አሁን ያለንበት ደረጃ ደርሰናል እንግዲህ ካለፉት የትኛው ቢሳካ ጥሩ ውጤት ያመጣል ብለሽ ታስቢያለሽ ለምሳሌ የአምሳ ሶስቱ የመንግስቱ ነዋይ መፈንቅለ መንግስት ቢ የተሳካ ቢሆን ኖሮ ለሀገሪቷ ጥሩ ውጤት ያመጣል ብለሽ ታስቢ ነበረ እንዴት ነው እንግዲህ ጥያቄዎቹ በጣም ከባዶች ናቸው። ለነገሩ በእድሜ ያየሁትና ውስጡንም ብዙ አለ። የእነ ደጃዝማች ታከለ ወልደ ሐዋርያትም ብዙ መፈንቅለ መንግስት አለ። ውስጡን ብዙ አለ። ግን የሀምሳ ሶስቱ የመፈንቅለ መንግስት የሚባሉ የወንድማማቾቹ ስማቸው ተጠራ እንጂ ወታደሮቹ እርስ በርሳቸው አይተዋወቁም። ይሄም ሊሆን አይችልም። ጦር ሰራዊቱና ክቡር ዘበኛው ህዝቡ አላወቀም። ማወቅ የነበረበት ነው። እንግዲህ መፈንቅለ ሲባል ወታደሮቹ አንድ ሆነው ህዝብንም አብረው አድርገው ነው መሆን የነበረበት። አልሆነም። ይሄን መቼም እኔ ያኔም ምንም ወጣት በሆንም ዘፍኜለታለሁ። ማን ነው ከጅ በደለኛ የሚል ዘፈን ዘፍኛለሁ። ምን ምን ዘፈኑን እያስታወሱ ማን ነው ከእጅ በደለኛ? ከእጅ በደለኛ ማን ነው? ዜማው እንዴት ነበር? ኦ ዜማው ማን ነው ከእጅ በደለኛ? ፍቅር አርጎኝ እስረኛ የሚል ነው። ብቻ ዜማው እንትን ነው እንዴ? ዛሬ ስንት አመት ምን ማለትሽ ነው? አዝም ያለሁን አሁን አስታወስኩት። አመሰግናለሁ። ቀጥ። እሺ። ከዛ በኋላ ከሀምሳ ሶስቱ እንግዲህ እንትን በኋላ አንድ ያልሆኑ መፈንቅለ ህዝቡ ያላወቀው ወታደሩ እርስ በርሱ አንድ ያልሆነበት ስለነበረ ያ ከሸፈ። ያ እንግዲህ ምሁራኖቹ ይተንትኑበት። እኔ ላይላውን ነው የማውቀው። የሁለተኛው ደግሞ የ66ቱ ከ66ቱ በፊት መሬት ላራሹ እኮ ነበረ። እነ ጥላሁን ግዛው የሞቱበት ትልቅ እንትን ነበረ እኮ። የኢህአፓ ነው የኢትዮጵያ ተማሪዎች። እሺ። የተማሪዎቹ ኢህአፓ አብሮ ነው የሚነሳው። ተማሪው አብሮ አይደለ እንዴ? ኢህአፓን የጠነሰሰ ማን ነው? ተማሪው አይደለ እንዴ? እሺ። የነሱ የነበረ ነው እንግዲህ። መሬት ላራሹ የኢህአፓ መፈክር ነው። መሬት ለገበሬው እንዴ? ትክክል ነው። ያ መሬት ላራሹ ደርግ መጣ፣ መሬቱን የኢህአፓን እንትን ወሰደበት፣ መሬቱን ለገበሬው ሰጠ፣ ቤቱንም የሀብታሞቹን ወረሰ፣ ለድሃው ሰጠ። ለድሃው እንደ ልብህ ሁን አለው። ግን ውስጡን እሱ ለራሱ ስራውን ይሰራል። ያው እነኛ ሰዎቹን በላቸው። ያ እኔ እንጃ እንግዲህ ለሀገር አንድነት በደርግ ሰዓት እኔ በግሌ ተበድያለሁ። የግሌን ትቼ በደርግ ሰዓት ለኢትዮጵያ ሕዝብ ዳር ድንበሯን አስጠብቋል እላለሁ። እንደ ወያኔ አልሸጣትም። እሺ፣ አንድ ጥያቄ አለ እዚህ ላይ። ቆይ አንቺ ካነሳሽው ነጥብ ልነሳና ትይተላል። እሺ። እንደውም ኢትዮጵያዊነትን ሊያጠፋ ለዚህም ለአሁን ላለው ወያኔ እድል የሰጠው ቁንጽል ፖለቲካ ይዘው መጥተው የኢትዮጵያ ተማሪዎች ነን ብለው እንደ ኢህአፓና እንደ ሜሶን አይነቶቹ ናቸው ደርግን መስርተው ለዚህ ሁሉ ያበቁን የሚሉ አሉ። ትስማሚያለሽ? አይ እንዴ፣ ደርግማ ወታደር ራሱን የቻለ ነው። ቢስማማ ኖሮማ ኢህአፓን ቦታ ይይዝ ነበር። ያኔ ሜሶን ቦታ ይይዝ ነበር። እነ ይጫት እነ ምናምን ወዛደር ምናምን የሚባሉት ሁሉ ቦታ ይይዙ ነበር እኮ።
ቢስማሙ ኖሮ አለመስማማት ነው እኮ ኢህአፓ ደርግን ቢፈጥርማ ኖሮ አንድ ሆኑ ነበረ መቼ መቼ ተፈጣጠሩ ተበታተኑ እንጂ መቼ ተጋደሉ እንጂ እና በወቅቱ ነው የምልሽ በወቅቱ እንዳየሁት ወዲያው የኢህአፓን እንትን መሬት ላራሹ መፈክር ይወስድና ደርግ መሬት ላራሹ ብሎ ሰጠ ከዛ በኋላ ግን ከጥምብራቸው ጠፋ አምባገነን ሆነ ያው እንግዲህ አምባገነን አብረን የነበርንበት ስርዓት ነው ያው እድገት በህብረት ምናምን ምናምን አለ ያው ነገር ሁሉ ተበለሻሸ ሁሉም የራሱን አምባገነንነት ነው ያው እሱ ወልዶት የነበረውን ይሄኛው ደግሞ አርግዞት የነበረውን ለዚህኛው አስረከበ ለወያኔ አስረከበ ያው ወያኔ ደግሞ ያው ተልኮውን የጣሊያን የባንዳ ባንዳ ልጆች ስለነበሩ ያው አገራችንን ሸጧት ኢትዮጵያን ሸጧት ለወጧት እኔ የማንኛውም ስርዓት ጥሩ ነው ብዬ አልልም እንደኔ እንዳየሁት እንዳነበብኩት እንዳየሁት ከሆነ ስለ እውነት የኢሃፓዎች ጅመራ አላማቸው እስካሁን ድረስ ኢትዮጵያን ሳይክዷት ስላሉ እነሱ ቢሆኑ ኖሮ ኢትዮጵያ አትሸጥም ኢትዮጵያን አይሸጡም አይለውጡም ብዬ አምናለሁ መልካም ነው አመሰግናለሁ እሺ እቴ ጠለላ ሌላ ከዚሁ ጋር እንቅስቃሴ ካደረጉት መካከል በደርግ ጊዜም ሁላችንም በጣም የምናከብራቸው የኢትዮጵያ ጀግኖች የነበሩ እነ ጀነራል ፋንታ በላይ ሌሎችም ጀነራሎች ኩዴታ ለማድረግ ሞክረው ነበር እሱስ ቢሳካ ኖሮ የዛሬዎቹ ቦታ አይኖራቸውም ኢትዮጵያም እንደዚህ አትሸረሸርም ኢትዮጵያም ለመጥፋት አትቃረብም ብለሽ ታምኛለሽ አይ አላምንም እነሱም ቢሆኑ እኔ ያው እኔ ወታደሮቹን አሁንም ቢሆን ወታደሮቹን እኔ ውስጣቸው አልገባሁም በውጭ ሆኜ እንደማያቸው ህዝቡን አላሳተፉም ህዝቡን ሳያሳትፉ እነሱ ብቻ የበላይ በቃ ወታደሩ አሁንም ቢሆን እርስ በርሶ አልተነጋገረም ሹማምንቶቹ ሆኑና ተነጋገሩ እንጂ ሌሎቹ አልተነጋገሩም አልያዙም ቶሎ ብለው ነው ነገሩን ያበለቻችሁት ህዝብን መያዝ አለባቸው ከሲቪሉ መያዝ አለባቸው ወታደሩን ማስተባበር አለባቸው ሹማምንት ብቻ አይደለም እኮ ኢትዮጵያንም የሚመራ የኢትዮጵያ ህዝብ ተራው ህዝብ እኮ ነው ቆሎ የምትሸጠዋ ነች እኮ ኢትዮጵያን የምታስተዳደር አሁን መንግስት አለ እንደ ኢትዮጵያ መንግስት እኮ የለም የኢትዮጵያ ህዝብ እኮ ራሱ በራሱ ነው የሚተዳደረው በእኔ እምነት ሃይማኖቱም ሆነ እምነት የለም ሁሉም ነገር እንዴ የሙስሊሞቹ ጥያቄ እንኳን መቼ ተመለሰ ይሄው እስካሁን ድረስ ገትረው ይዘው የለም የሙስሊሞቹ መቼ ተመለሰ ቢኖር ኖሮ መንግስት ለሁሉም ነገር ገደብ ይሰጠዋል እና እነኚህም ሰዎች ህዝብን አላቀፉም ያኔ እነ ጀነራል ፋንታ ወላ እነ ጀነራል አምሃ እነ ጀነራል መርድ የሚባሉት ተራውን አልያዙም ተራውን ሳይዙ እነሱ ላይ ተቀምጦ ታች ለማዘብ አይሆንም ከታች ወደ ላይ ነው የሚወጣው እኔ እንደማውቀው ከታች ወደ ላይ ስልጣን ሲወጣ ተመጥቶ ነው እንጂ ዝም ብሎ እኔ ላይ ሆኜ ልግዛ አይሰራም አይሆንም ነበረ አመሰግናለሁ እቴ ጠለላ እንግዲህ ከዛ ይቅርታ በእኔ አስተሳሰብ ነው ሁሉንም የሚሄደው እንዴ ባንቺ አስተሳሰብ ባንቺ እድሜ ካለሽ ሁኔታ ከኢትዮጵያዊነት አንጻር ነው እኛም የምንጠይቀው የፖለቲካ ድርጅት እኮ መሪ አይደለሽም እንደ ኢትዮጵያዊነትሽ ያሳለፍሽውን ህይወት ነው የምንጠይቀው አላቅም ፖለቲካ ኢትዮጵያ ነገሬ ነው እንዳታለው ከዚህ የበለጠ ፖለቲካ ምን እንዳለ አላቅም ባይሆን የሰለጠነው ፖለቲካን አላውቅም በይ ፖለቲካ ታውቂያለሽ የሰለጠነውን ፖለቲካ አላውቅም በይ አሁን ላንቺ ቄስ ትምህርት ቤት ኮምፒውተርሽ ነበር ለሰለጠነው ፖለቲከኞች ደግሞ ኮምፒውተር ነው ቄስ ትምህርት ቤታቸው ይሄ ነው ልዩነት ያለው ስለዚህ በዛ እንስማማ እሺ ኦኬ ይሄ ከሆነ እንግዲህ ጠለላ በአሁኑም ጊዜ እንደው የወያኔ ተቃዋሚ ነን ብለው በውጭውም በሀገር ውስጥም የተቋቋሙ የኢትዮጵያ የወያኔ ተቃዋሚ የፖለቲካ ድርጅቶች አሉ እነዚህ ኢትዮጵያዊነትን ለማስተማር ምን ማድረግ አለባቸው ትያለሽ
ዋናው ነጥባችን ኢትዮጵያዊነት ነውና የጠፋው ኢትዮጵያዊነት ነው ቀድም እንዳልሹ ለሆዳቸው ያደሩ እነሱ ኢትዮጵያን የበለጠ ያያጠፋት ያሉት እነሱ ነው ብለ እነሱ ናቸው ብለሽናል ካርቲስቶች ጀምሮ ስለዚህ በተቃዋሚ ፖለቲካ ድርጅቶች ላይስ ኢትዮጵያዊነትን አጠናክሮ ጠላታችንን ለማሸነፍ ኢትዮጵያ እንደገና እንድታንሰራራ ለማድረግ ምን አስተያየት አለሽ? እኔ በጣም ይገርማል እዚህ ሀገር እንግዲህ አሁን ከመጣሁኝ ካየሁት እንግዲህ የሁነት ፖለቲካ አለ ብዬ አላምንም ፖለቲከኞች የሉም የሆነ ይቋቋማሉ ነገ ጠዋት ይፈርሳሉ ይቋቋማሉ ይፈርሳሉ ይቋቋማሉ ይፈርሳሉ እንግዲህ እስከማቃቸው ድረስ ኢትዮጵያ ስሟን ነው እንጂ የሚጠሯት ለኢትዮጵያ ብለው አይደለም ለኢትዮጵያ ብለው ምንም የሰሩትም የሚሰሩትም እስካሁን ይሄው 10 አመቴ ነው እዚህ ሀገር አላየሁም ግን እነሱ በቃ ይሄ ምንድነው ስሙ ፋብሪካ ነው መሰለኝ ይሄ ፖለቲካ ድርጅት ሁለት ሶስት ሆነ ማቋቋም ይቻላል መሰለኝ አላቅም ይቋቋማሉ ነገ ሰልፍ ይጠራሉ ነገ አንድ ነገር ያደርጋሉ ባዶ ቤት ናቸው ባዶ ነው ምንም የለም ስለ ኢትዮጵያዊነት ምንም የላቸውም ሲበታተኑ እንጂ አንድ ሲሆኑ አላየንም አሁን ህብረተሰቡ በእኔ አስተሳሰብ በእኔ እንትን በእኔ አመለካከት የኔ ቢጤ ህብረተሰቡ ኢትዮጵያዊነትን ለማምጣት ወደ ኋላ ተመልሶ ተያይዘን ኢትዮጵያን እንገንባ የምልበት ምክንያት ፖለቲከኞቹ የሉ ፖለቲከኞቹን ደግሞ ኢትዮጵያን ይገነባሉ ብዬ እምነት የለኝም የሉም የፖለቲካ ድርጅት የለም ይኸው እዚህ ሀገር ከመጣሁ 10 አመት ነው ብዬ ሻለሁኝ በአስር አመት ውስጥ እስካሁን ድረስ ሳይለወጡ ያገኘኋቸው እነማንን ነው ኢህአፓ በቀደም 40 አመቱን አከበረ ኢህአፓ አዎ አውቃለሁ በተረፈ ሌሎቹ ድርጅቶች ግን ስለ ኢትዮጵያ ተሰባስበን እንነጋገር ብለው አንድ ቀን እንኳን ሰብስበውን ያወሩልን የለም ኢትዮጵያን ደግሞ ከነሱ ማስተማር ይመጣል ብዬ አላምንም ከኔ ቢጤ ተራዎቹ ግን እያስተማሩ ኢትዮጵያን ለልጆቻቸው ለልጆቻቸው ወደፊት ያመጣሉ የሚል ግምት አለኝ እኔ ደግሞ እኮ እሞታለሁ እኮ አልልም እኮ ብታምኝም ባታምኝም ኢትዮጵያን በግሯ ቆማ አይቻት ነው የምሞተው የሚል እምነት አለኝ ትግክር ልክ ነሽ አዎ ተስፋ መቁረጥ አያስፈልግም በፍጹም በፍጹም መልካም እስቲ ቅድም የመጀመሪያ ጠየቀሽ ጠያቂ ባሉ ወይ ለየት ያለ ጥያቄ ነው እስቲ መልስ ስጠኝ ባሉ ወይ ለየት ያለ ጥያቄ ነው እሺ አመሰግናለሁ እስቲ ቀደም መጀመሪያ ጠየቀሽ ጥያቄ አሁንም ጥያቄ አለኝ እያለ ነው የሱን ጥያቄ አዳምጭና ገዴ ማብቂያችን ይሆናል እሺ ማ አስተያየት መጀመሪያ መስጠት ይችላል በተለይ ስለ ያፓ ይቻል እንደሆነ ነገርኝና ካልተቻለ ለቀጥል ጠላን መጠይቃት ነገር ቢኖር ምንድን ነው እኛ የአባት የእናቶቻችንን የቤተሰቦቻችንን መሬት ለማስወረት ቅድሚያ ለኢትዮጵያ ህዝብ ለኢትዮጵያ ገበሬ ብለን የተነሳን ወጣቶች አለን ሀገር ከህዝባችን በላይ ቤተሰባችንን ስለማናፈቅር መሰለኝ ያንን ያደረግነው ዛሬ ግን ሀገር እና ምድር ስትሸጥ ዝም ብሎ እየታየ ነው ያለው እና እኔ እንደሚመስለኝ የብዙዎች ፖለቲከኞች የራበው ህዝብ መንግስት ይበላል ይላሉ እንጂ የራበው ህዝብ የተጣለለትን ስጋ ነው ውሻ ይመስል የሚያነሳው እንጂ በፊትም ቢሆን የኢትዮጵያን የፖለቲካ እንቅስቃሴ ያንቀሳቀሰው ፒቲ ቡርዣው ነው የፒቲው ክፍል ነው ብዬ መገመተው ይህንን ጉዳይም እንዴት ትይዋለሽ አንደኛ ሁለተኛ ጥያቄ ምንድን ነው እባክሽን የኔም ቤት የመጨረሻዋ በህይወታችን ውስጥ ያለሽ አንጡራ ሀብታችን አንቺ ስለሆንሽ እውነቱን ማወቅ እንፈልጋለን በጋዜጠኞች ጦዘናል በመጽሐፍ ጻፊዎች ጦዘናል
يأبد كيأبد مندر مثل أنا مو راسه يأبد مندر مثل ليش تاريخات شن تبلق لقوت فال إن كان يمان ناقة ويمان ناقة وسويش تاريخات شن لين ناقة والسلم سلزي لو المكونين بمن المكينات اللي موتوا بس لبين متعلقون يعني يا مسكنا ለሌላው ጥያቄ ግን መልስ ካለሽ መልስ ስጪ ወይ መዳን ያለ እሺ ትልቁ ነገር እንዴ ወዴት ከፍ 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 አረከኝና ሚስተር አዋቂ ማረከኝ እኛ ሞቱ ተባለና ተቀበሩ እንጂ እኛ ምን እናቃለን አናቅም የኢትዮጵያ ህዝብ ግን አገሩን ይወዳል ንጉሰ ነገስቱን ይወዳል ሆ አለ በቃ ሐውልት አሰራ በምንድነው ስሙ በስማቸው ሉል መኮንን ሆስፒታል ብሎ ሰራ። ይሄንን ነው ማቀው የከፈልኩትን ያለሁበት ሌላውን አላቅም። ሁለተኛው ያው እናንተ ያባት የናት ያት የቅድመ አያታችሁን ቦታ ልትታሰሩሱ ለኢትዮጵያ ህዝብ ብላችሁ ለኢትዮጵያ ብላችሁ ህዝቡ ተጨቆነ ብላችሁ ነበር ያኔ የኛ ቤተሰቦች ብቻ ምንድነው የሚበሉት የሚጠጡት ሌላው እየተራበ ብላችሁ ነው የተነሳችሁት እንዲወረፍ ያደረጋችሁት እንደሚገባኝ ከሆነ እኔም ያው መሬት ላራሽ ይያልኩኝ ያው ለምለሚቷ ኢትዮጵያ ውብ ሀገር ያለሽ ተስፋ በልጆችሽ ጥበብ ፍሬ ይያልኩ ዘምር ያለው እኔም አብሬያችሁ ከስር ከስር ምን እዬ በዜማ ያ እንትን ይያልሽ ዘምር ያለው የሚለው እኮ አይገባንም አረ መውነት እንዴ አሁን ስለዚህ ለምለሚቱ ኢትዮጵያ ውብ ሀገር አለሽ ተስፋ በልጆችሽ ተበፈሬ ለምለሚቱ ኢትዮጵያ ውብ ሀገር አለሽ ተስፋ በልጆችሽ ተበፈሬ የሚለው ነው እነሱ መሬት ለዘፍነሻል ለካንቺ ለሁሉም ዘፍነሻል አዎ ለኢህአፓና ለመኢሶንም ዘፍነሻል ግን ለሚኤሶን አልዘፈንኩም ለኢህአፓ ዘፍኝለታለሁ በይ በኋላ እንመለሳለን እሱን ዘፈን ታሰሚናለሽ አሁን ወደ ጥያቄ ወደ ለቀረበልሽ ጥያቄ መልስ ስጪ አዎ እንግዲህ ያኔ እናንተ ለህዝብ ብሶትና ለህዝቡ ነጻ ለህዝቡ እንዲበላ ተበደለ ብላችሁ የእናት ያባታችሁን አውርሳችኋል አልተሳካላችሁም ነው የኔ መልስ መልካም ሌላ ጠያቂ አለን የቀጥለው ጠያቂ ሞሲሳ ሳባ ነው እንግዲህ ዊንታናት የመጨረሻ ጠያቂ በጣም ከበድ ያለ ነገር ውስጥ ማልገባም አላውቅበትም ማይክ ይሰማል ማይክ ይሰማል ተሰሙኛላችሁ yes ያ ጠያቂ እንግዲህ መጥፎነት የለው ማልስ ነው መጥፎ የሚሆነው እንጂ ጠያቂ ቆንጆ ነው ሁሉ ጊዜ yes ya baunet bizum batami malqoyum badem baqallo ehe bet etiopia binnet simmet yallo bet no babizatim ezi bet ust matto minnegageru na interview miyadergu etiopia binnet fikrinna simmet yallachu sawoch nacho yene tiyaqe minal bat ka andim uletim alfim andenya tiyaqe ingidi bet ust ገለጻ ሲደረግ ነበር ኢትዮጵያዊነት ኢትዮጵያ ከዚህ በፊት እንደነበረችው ለኢሂታችን ነው የሚያቀርባው ከዚህ ቀደም እንደነበረችው የአንድ ሀገር አንድ ቋንቋ አንድ ባንዲራ አንድ ሃይማኖት ሲባል ነበር አሁን ምትመኙ እህታችን ምትመኙ ያንን ከዚህ በፊት የነበረውን የአንድ ሀገር አንድ ባንዲራ አንድ ቋንቋ እንደሚባለው ነው ወይስ ለውጥ የሚገኝበት ኢትዮጵያ ነው የምትፈልጊው ምኞትሽ የሚሆነው የትኛው ኢትዮጵያ ነው ይሄንን ነው የምፈልገው ምክንያቱም ብዙ በዛች ሀገር ውስጥ ብዙ የተጨቆኑ ቋንቋቸው ቦታውን ያላገኙ ህዝቦች ነበሩ ታሪካቸው የታፈነ ታሪካቸው በታሪክ ደረጃ እንዳይታወቅ የተደረጉ ታላቅ ህዝቦች አሉ የትኛው ነው የምትፈልጊው ኢትዮጵያ ከዚህ በፊት እንደነበረችው እንደተባለው ነው ወይስ ለውጥ ያለበትና
ليلوتشيم قوان قواتشو يتمرت يقوان قوا يكاري كلهم هونو إنديكاتل باهيلاتشونا تاريكاتشون إكسرسايز آدير غاو باكولينات سلطانيم هوني إكونومي لاولوم تدارسو يمن متيماني إثيوبيا يتنياو ناو إهينين كمال لسليلين بات أما مسجنال Thank you በጣም እናመሰግናለን ሞሲሳ እንግዳችን ማን እንደሆነ ቸዘነጋል ይመስለኛል እንግዳችን እኮ የተቃዋሚ የፖለቲካ ድርጅት አመራር ላይ ያለች ወይም ፖለቲከኛ አይደለችም አክቲቪስትም አይደለችም እንግዳችን አርቲስት ናት ስለዚህ አንተ በተዘዋዋሪ ልታቀርብ የፈለከውን ጥያቄ እኔም ገብቶኛል ሁላችንም ይገባናል ለዛ መልስ መስጠት ችሎታውም ብቃቱም የላትም ችሎታውም ብቃቱም የላትም በአገር ወዳድነቷ በባለሙያነቷ ግን ኢትዮጵያዊነት ምን እንደሆነ ወደፊትም ኢትዮጵያዊነትን በምን መልኩ እንትን ማድረግ እንዳለብን ነው ለመናገር እንግዳችን ያደረግናት እቺ ወደ ሽብረር ያለች ፖለቲካ እንደዚህ አይነቶችን ሰዎች መውሰዱ ጥሩ አይመስለኝም ፈቃደኛም አይደለችም መልስ ለመስጠት ዊንታ ላንቺ ድል ሰጣለሁ ማለት እ ሰላም ሰላም እሰማለሁ አይ ሆፕ እሰማለሁ ብዬ አምናለሁ በመጀመሪያ ደረጃ ወይዘሮ ጠለላ በጣም እናመሰግናለን እዚህ ድረስ የኢትዮጵያ ቅርስ እስከሆንሽ ድረስ ለኔ ኩራቴ ነሽ አድናቂሽም ነኝ እንድታቂልኝ ፈልጋለሁ እሱም ግን ጥያቄ አሁን ኢትዮጵያ ውስጥ ለውጥ አይቼ ነው መሞት የምፈልገው ብለሽ ጠይቀሻል ይሄ ይሄንን ግን ለማድረግ እናንተ አርቲስቶች በወገናችሁ ኑ እንሰብሰብ ብላችሁ የጠየቃችሁት ያደረጃችሁት ነገር ኖሮ ያቃል በብዙ በኩል ተስፋፍተሽ አሚን በብዙ በኩል እንዳዘምሽ እንደቀሰቀሽ ካንቺ አንደበት አዳምጠነዋል አሁንስ ለሚደረገው እንቅስቃሴ ምን አይነት የቅስቀሳ ዜማዎች እኔ አላዚያምም አሁን አቁም ያለው እንኳን ብቲ ከበታቾችሽ ያሉትን ወጣቶች አዝማሪዎችም አርቲስቶቻችን እነሱም የነገ ቅርሶች ናቸውና አሰባስባችሁ ተመካክራችሁ ተቃላችሁ ቅስቀሳ ለማድረግ ኢትዮጵያን ለመርዳት በቅስቀሳ ይሄ ነው የኔ ጥያቄ አመሰግናለሁ አይ ሆፕ ትመልሽልኛልሽ ብዬ አምናለሁ በጣም ጥሩ ጥያቄ የኔም ጥያቄ ይጨመርበታል እዚህ ላይ እንግዲህ ነገሩ ከመጣ የኔም ጥያቄ መጨረሻ እንደውም እኔም እያሰብኩት ነበር እቴ ጥለላ እንደምታቂው አርቲስቶች የኢትዮጵያ ይሄንን እንዲጨርሳ ቆያ አብረሻ ያይዘሽ ነው የምትመልሽዋ አንድ ላይ ለደምረው ሁለት ጥያቄ እንዳይሆን ማለት ነው የክነ ጥበብ ባለሙያዎች በኢትዮጵያ እኔ እስከማቀው ድረስ ድርቅ ሲገባ ድርቅን በማስመልከት ህዝቡን እርዳታ እንዲያደርግ ሌላም በውጭው ዓለም ሁሉ የኢትዮጵያ አምባሳደር ሆናችሁ ስለ ኢትዮጵያ የማሳወቅ የመስበክ የመቀስቀስ ነበር በጦር ሜዳ ሁሉ እናውቃለን በጦር ሜዳ ህይወታቸውን ያሳለፉ የቆሰሉም ሁሉ ነበሩ ስለዚህ በአሁኑ ወቅት ግን ይሄን የመሰለ ትልቅ እኔ እንዴት ነው እኔ በምንም ለመሰለው የማልችለው በኢትዮጵያ ላይ ጣላት ያለ በሱ ጉዳይ ላይ ግን አንድም የክነት ባለሙያ ተባብሮ ስለሱ ማንነትና ምንነት በመስበክ ህዝብን ለመቀስቀስ የተደረገ አብዛኛው የክነት ባለሙያ ደግሞ በስደት ውስጥ ያላችሁ ናችሁ ስለዚህ ከዚህ ጋር አነጻጽራ ነው እህቴ ጥያቄውን ያቀረበችው መልስሽን ስጪኝ ግን በይሉኝታ ሳትታሰሪ አቁን እየተናገርሽ እየጠለላ በዚህ ጉዳይ ላይ እሺ አይ እኔ ጋር እኮ ይሉኝታ የለም ይሉኝታ ቢኖርማ እንደ ሰዎቹ ሆዳ መሆን ነበረ ይሉኝታ የለም እኔ በቃ እውነት ስለምናገር ነው እብድ ነች ይሉኛል እዚህ ሀገር እውነቱን ፍርጥ አድርጌ ስለምናግራቸው ትክክል ነው ይሄ እዚህ ሀገር ስደተኛው በሙሉ በስራ የተወጠረ ነው የውሸት ማህበር አለ በእውነት ግን የለም ምን ጊዜ ተባብሮ ነው ሰው ይሄንን አሁን የተባለው ስራ የሚሰራ የለም ትብብር የለም ሁሉም ለራሱ ነው የሚሮጠው
ሌት ተቀን ሩጫ ነው ይሮጣሉ ይሮጣሉ ለራሳቸው እንዲያውም የሙዚቃ ማህበር ነበር እሱም ሁለት አመት ወደ ሶስተኛ አመት የለም አሁን አልተሰብስበንም አናውቅም ሌላው እንግዲህ ኢትዮጵያ ውስጥ ያው በፍርሃት ያሉ ላለው አስተዳደር የተገዙ በገንዘብ በማስተዋቂያ እንዶ ባይደንቃችሁ ድሮ ማስተዋቂያ እኮ ያው የኛ ወንድም ከኛው ጋር የወጣ ውብሸት ወርቃለማው ብቻ ነበር ከሱ በኋላ አሁን እሱ ያሰለጠናቸው እንደነ ሙሉ ዓለም እንደነ ይሄ ማነው ሰራዊት ፍቅሬ ምናምን አይነቶች የራሳቸው ማስተዋቂያ አድርገው ገንዘብ መሰብሰቢያ እንጂ የሀገር ጉዳይ የለም የሀገር ጉዳይና ስለተቸገረው ወይንም የኔ ቢጤ አዝማሪ ዛሬ ጦሙን ያድራል ዛሬ ታሟል ስቲላሳም የለም ይሄ የለም እንደምሰማው ከሆነ እዚህ ሀገር ተሰባስበን ይሄ ሙዚቃውን አልሰራነውም እንጂ ገንዘብ ያዋጣን ኢትዮጵያ ላሉት በተለያየ ገብሬ አሰባሳቢነት 20 ብር በወር ያወጣን አንዳንድ ደጋጎች ሰዎችም ከኛ ጋር ገብተው አንድ 30 ምን ሆን ሰዎች ኢትዮጵያ እንረዳለን የሚረዱትን ወገኖቻችንን በተረፈ እዚህ ሀገር ለተባለው ነገር ምንም የለም ማንንም ማንንም መጠየቅ አይቻልም እኔም ኑ እንዲናደርግ አለላቸውም እነሱም መሮጥ መሮጥ ነው ስራቸው እኔ ለራሴ የማደርገውን የፖለቲካ ሰዎች ዛሬ እዚህ ሰልፍ አለ ዛሬ እንዲሆነ ዛሬ ስብሰባ አለ ሲባል በቃ ከነሱ ጋር ዛዛ ዞራለሁ እንጂ የለም አሁን የተባለው የለም እዚህ ሀገር እኔ ከሞትኩ ሰርዶ አይብቀል ነው እኛ ተመችቶናል ያ ህዝብ እኛን አንቱ ያሰኘን የፈለገው ነገር ቢደርስበት ያቺም ሀገር ብትጠፋ ግድ የለንም ነው ነገሩ በቃ የሉም አዎ የሉም መልካም ነው እነሱም መናገር ይችላሉ የሉም ለራሳቸው መሮጥ ብቻ ነው በቃ እንጂ ስለ ሀገር እንዴት እንደ ወጣቻለሽ መጠን አንቺ ለማሰባሰብ ጥረት ለማድርገሻል ባፌ ተናገር ያለው ግን እኔ ቤት ተከራይቶ ኑ ማለት አልችልም ከዚህ በፊት በሴቶች ጉዳይ ያው ከነ ዶክተር አበባ ጋር ሆኜ ትንሽ በራዋጣን ቤት ተከራይተን አሰባስበን ትንሽ ተነጋግረናል በዚህ በስደቱ አረብ ሀገር ይሄዱ በሚሞቱት ህፃናቶች ጉድፈቻ በሚመጡት ነገር ተሰባስበን ትንሽ ተነጋግረናል ከዛ ወዲህ ቤቱም ኪራይ ይከፈላል እንግዲህ የሚያዘውን ብር አለ ሰው ያስፈልጋል ብቻ አብሮ 10 ሰው ካለ እኮ በቂ ነው 10 ሰው ሆኖ ቁም ነገር መስራት ይቻላል ግን ያንን 10 ሰው ለማግኘት በጣም ይከብዳል አይገኝም ስራ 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 መሮጥ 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 ነው ስራቸው የለም እና ችግር ነው ችግር ነው አዎ ልክ ነው እኔ ከሞትኩ ሰርቫይቭ ካል አገር ትጥፋ ትልማ እንዴ ልጆቻቸውን እዚህ ፈረንጅኛ ብቻ አማርኛ ማናገሩ ሰዎች አሉ። አንዳንዶቹ ሰዎች ደግሞ ከአማርኛ አልፈው ግዕዝኛ አስተምረው ዲያቆን ያደረጉ ሰዎች አሉ። አንቺ እንግሊዘኛውን ችለሻል እንዴ? ፈረንጅኛውን ቋንቋ መናገር ጀምረሻል እንዴ ወይስ እንደኔው ነሽ? ምን ፈረንጅኛ? ፈረንጅኛ መናገር ጀመርሽ እንዴ? አሁን እንዴት አደረግሽ? እኔ አልፈልገውም ፈረንጅኛውን እኮ ብፈልገውም ማማረው ነበር አልፈለኩትም ለምን? እዚህ ሀገር ያሉት ሰዎች ነው የምልሽ ልጆቻቸውን ቋንቋውን ራሱን እንኳን አውቶቡስ ውስጥ አብሬያቸው ሲሆን በፈረንጅኛ ነው የሚያናገሯቸው እነኚህ ስፓኒሾች ግን በራሳቸው ቋንቋ ነው የሚያናገሯቸው እዚህ ላይ ግን ይበልጡናል እነሱ ቋንቋቸውን አልካዱም እኛ ቋንቋችንን ሁሉ ክደናል ለምን ብዬ ጠይቃለሁ አውቶቡስ ውስጥ አሁን ትምህርት ቤት እኮ እንትን እንዳይሏቸው ብለን ነው ይሉኛል ለምን እንዴ እነሱ እንዲህ ያደረጉ የለ እንዴ እናንተ ለምን አታረጉም አውቶቡስ ውስጥ ይጨቃጨቃለሁ ሌላው ቀርቶ እንኳን አማርኛ ግዕዝ ተምሮ እዚህ ሀገር የተወለደ ልጅ ዲያቆን ሆኖ ሄጄ የማላቀው ልጅ ኡሃዮ ድረስ አይቼዋለሁ መድኃኒዓለም ሲቀድስ ግዕዝ ተምሮ እንግዲህ እንዲህ አይነት ቤተሰብም አለ እግዚአብሔር ያሳያችሁ ከዚህ ነው እንግዲህ የሚጠፋው ከዚሁ ካለ ነው ስደት ከመጣ ነው ራሱ ጠፍተናል አሁን ከጠፋንበት እንሰባሰብ ግድ ሰው ያስፈልጋል አንድ የሆነ መሪ ያስፈልጋል በቃ እኔ ነኝ የሚል ሰው ምን ከተለው
ኢትዮጵያዊነትን የሚያስተምር ኢትዮጵያዊነትን የሚሰብክ በኢትዮጵያዊነት እንትን የሚለ የአሁኑን ትውልድ የሚያዘጋጅ ማለትሽ ነው? አዎ፣ ሰው ያስፈልጋል። በቃ ያን ጊዜ ከስር ከስር አብረነው እየሄድን ያለንን አቅማችንን ማድረግ እንችላለን። ሰው ሲባል ደግሞ ትንሽ ገንዘብ ያለው መሆን አለበት። እኛ የለንም ብር፣ እኛ እውቀቱ አለን፣ ገንዘቡ የለንም። ገንዘብ ያለው ሰው ካሰባሰበ ቤቱን ከተከራየ ወጥቶ መለፍለፍ ቀላል ነው። ማስተማር ሩቅ አይደለም። እሱም አለ ለካሻውን አንድ እንዴት መሰለሽ፣ እዚህ ሀገር ካየሁት እንትን እዛ ቡና ቤት ይከፈታል፣ እዛ እንትን ቤት ይከፈታል፣ እዛ ምግብ ቤት፣ እዛ ምግብ ቤት። አንድ ትምህርት ቤት የኢትዮጵያ ትምህርት ቤት የሚል ተከፍቶ አላየሁም። አንድ ኢትዮጵያ ትምህርት ቤት የሚባል ትምህርት ቤት ቢከፈት እዛ እየተሰባሰብን መለፋለፍ እንችላለን። ይሄንን የሚገፋ ሰው ነው የሚያስፈልገው። መልካም ነው። አመሰግናለሁ። እንግዲህ እናመሰግናለን እቴ ጠለላ። ይሄን አሁን ከአንቺ ጋር የምወያይበትን ሩም የኢትዮጵያውያን መወያያ መድረክ እኛ ስም ያወጣንለት ትንሽቷ ኢትዮጵያ ብለን ስም የሰየምንለትን የፓልቶክ መወያያ መድረክ ስለ ፓልቶክ እንደምታውቂ እርግጠኛ ሆኜ ነው። ይህን ሩምም በእኔ አማካይነትም በሌሎችም አማካይነት እንደዚህ አይነት ውይይት ታውቂዋለሽ። ይሄ ሩም ደግሞ በኢትዮጵያዊነት የሚያምን ነው። የማንም የምንም ተከታይ አይደለም። በዘር፣ በሃይማኖት፣ በጾታ፣ በእድሜ ያልተከፋፈለ በኢትዮጵያዊነት ስለ ኢትዮጵያዊነት የቆመ ሩም ነው። እስቲ ስለዚህ ሩም ከዚህ አንጻር ለዚህ ሩም ይመጥናል የምትዩ ዜማ ካለ በዛ አንድ ነገር አሰሚንና እንለያይ መቤቴ። እንግዲህ ለኢትዮጵያዊነት እኮ ኢትዮጵያዊነት ነው የሚያስፈልገው። ያው ማጠናከሪያው ኢትዮጵያዊነት ነው። ትክክል። አዎ። ስለዚህ አሁን እንደው በአንድ ዜማ ከአንቺ ጋር አሁን ደናደሪ ደናደሩ መባባል ነው እንደ ያለብን። ስንለያይ እኮ ስንገናኝ በዜማ እንደተገናኘ ስንለያይም በዜማ ነው መሆን ያለበት አይመስልሽም? ትጠለላ እንደ ጥንቱ ጥላ ከለላዬ ኢትዮጵያ ሀገሬ፣ ኩራት ይሰማኛል ካንቺ መፈጠሬ ካንቺ መፈጠሬ። ጥላ ከለላዬ ኢትዮጵያ ካንቺ መፈጠሬ ካንቺ መፈጠሬ። በጣም በጣም እናመሰግናለን እቴ ጠለላ። በእውነት ራሱ ቃላቱ ካንደበት ሲወጣ ዜማው ኢትዮጵያዊነት ምን ያህል በደምሽ ውስጥ የሰረጸ ማስተማርም የሚያስችል መሆኑን ነው እየተረዳን ያለ ነው። እንዳንቺ አይነቱን እንግዲህ አያሳጣን ነው የምንለው በእውነት እንዳንቺ አይነትና አንቺን የመሳሰሉት እስካላችሁ ድረስ ምናልባት ኢትዮጵያዊነትን ሌሎቻችን ልንማር እንችላለን። በእውነት እቴ ጠለላ በዚህ ሩም ውስጥ በተደጋጋሚ በምናደርግልሽ ጥሪ ሁሉ ፈቃደኛ ሆነሽ ከሙያሽ አንጻር አንቺ መቼም የገባሽ ፖለቲከኛ ነሽ፣ እኔ እንደው ትንሽ አስተባበልኩልሽ የሰለጠነው አልገባትም ብዬ እንጂ አንቺ የገባሽ ፖለቲከኛ ነሽ ከሁላችንም። ኧረ እኔ ፖለቲከኛ አይደለሁም። እግዚአብሔር ይስጥልኝ ስላከበራችሁ እና በጣም እናከብርሻለን፣ በጣም እናደንቅሻለን። በርቺ፣ የኢትዮጵያ አምላክ እድሜ ይስጥሽ። በቅርቡ ደግሞ በዚሁ በሌላ ርዕስ ላይ እንገናኛለን። እንወድሻለን፣ እናከብርሻለን። በእውነት በአሁኑ ሰዓት ወደ 420 የሚሆኑ ታዳሚዎች ናቸው በመላው ዓለም ዙሪያ የሚገኙ ኢትዮጵያውያኖች ሲያዳምጡሽ የነበረው እና ከልብ ከልብ እናመሰግናለን። ኑሪልን እንግዲህ። እሺ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልን። እሺ፣ ደህና ዋሉ። አሜን። ደህና ደሬ ነው ቤት። አሜን። ደህና ሁኑ። አሜን። ይቻለ አንተማ ቤሌሃል ብቻዬን ይቻለው ብቻዬን ይቻለ መለስ ለህየኝ
እኔማ እንግዲህ የወጣትነት እድሜን ሁሉ ነው ያስታወስኩ ከድምጽሽ ባሻገር ፍቅርን አንድነትን ሰብከሽ እኛ የዜግነት መስዋዕትነት ከፍለን እንምትወዷትን አገራችንን ኢትዮጵያን ከነኚ ከዘረኛና ካምባገነኖች ነጻ ምናወጣበትን ቅርብ ጊዜ የሞራል ድጋፍና ብቃቱ ስላለሽ ከሙያዬ ከመሰል እህቶችሽ ከነ ዶክተር አበባ ጋር ከሌሎቹ እህቶቻችን ጋር በጋራ ሆናችሁ ወንዶችን አስተባብራችሁ መስዋዕትነት ከፍለን ነጻነት እንድናወጣ ኢትዮጵያን የበኩልሽን ምክር እንድትሰጪን ነው የታሰረች እህታችንንም በጸሎት እንድታስቧት የበኩልሽን አድርጊ በሴትነትሽ እና ጤና አድሜ ሰቶች ለትንሳኤ ያብቃሽላለሁ ይህንን ከሀዘን ተነስተሽ በዛ አደባባይ ለመብቃትሽ ለህዝቡ እንድትነግሪልኝ ነው አመሰግናለሁ እንግዲህ እየተለላ አመት እንግዲህ ሰምተሻል እና በመጨረሻ ላይ የምትናስተ እኔ ምለው መቼም ምልሽ አንዳንድ ጊዜ ምንም እንትን ብሆን ልቤ ይነካል ምልሽ ይሰማኛል ሀዘኑ አይደለ ሲቀሰቀሰኝ ይሄ ልጅ ቀሰቀሰኝ ምክንያቱም እኔ ልጄ ሞተ እንግዲህ ልጄ ከሞተ 7 ቀኑ ነበር ያን ለታ ብቻዬን ቁጭ አልኩ ትልቅ ሰልፍ ነው የነበረው እና እኔ ደግሞ ፕሮግራም ነበረኝ እዛ እንዴ ሳስበው ያ ሁሉ ህዝብ እዛ ሆኖ እኔ ባዶ ቤት ቁጭ ብዬ ሮጥኩት ቀረች እየተባለ ሲነገር ሲሄድ በቃ ልጄ ሞቷል ልጄ አይመለስም አገር ከሞተ በኋላ የኔ ቤት መቀመጥ ምንድን ነው አልኳቸው በቃ ህዝቡን ጠየቅኩ እንደ እብደትም አረገኝ እውነቱን ነው እውነት ነው የተናገረው መጨረሻ ላይ ያው አዜምኩ በጣም ትልቅ ነገር መለው የዛለታ ታማኝ መጣ ታማኝ መጣ እውነት የዛለት ታማኝን ሊበሉት ነበር ያን ለት ቢያገኙት ኖሮ ታማኝን በልተውት ነበር ተናገረ ብዙ እንትን አለ ሲከቡት ቶሎ እኔ ታማኝን ይዤ ወደ ወይዘሮ አልማዝ ወሰድኩትና ወይዘሮ አልማዝ በመኪና ወስደነው ቲያትር ቤት ጣልነው ከቲያትር ቤት በኋላ ነው እንግዲህ ታማኝን ወስደው ቀጥቅጠው እንግዲህ በስደት ያበቁት እና ትክክል ምስክርነት ነው የሰጠው ልጄ 7 ቀኑ ነበር ልጄ ከሞተ የ27 ዓመት ልጅ ነው የሞተብኝ ግን እቤት ተቀምጬ አገር ሳይኖር እኔ ለቅሶ መቀመጥ ምንድን ነው ጥቅሙ በቃ አበድኩ ማለት ነው ያልኩ በቃ እንደሱ ነው እና እኔ እንግዲህ በመጨረሻ ያልኩሽ አንድ ማስታወሻ ደዚህ ሀገር በሰሜን አሜሪካ ለሚገኙ የሙዚቃ ሙያዎች እንሰጣቸው አንድ እንትን እንደው እንደ ማስታወሻ በሰሜን አሜሪካ ለሚገኙ የሙያ ልጆችና ለሙዚቃ ማህበሩ የማሳስበው መልእክት አለ እና ያልኩት ትንሽ ወረቀት ጽፌ ነበር አንደኛ ሰው ሲታመም ሰው ሲሞት እርዳታ ከመለመን ስራ ሰርተን የኢትዮጵያን ህዝብ ከጎናችን መሆኑን ይኸው በእኔ አስመስክሯል ጥበቡን ይዘን ወደ ህዝቡ እንቅረብ ነው የምላቸው እነሱን ጥበቡን ይዘን ወደ ህዝብ እንቅረብ አንለምን ህዝብን አንለምን እኛ ባለሙያችን ጥበቡ በእጃችን ነው እንስራ ልመናን አቁመን ሙያችንን ይዘን እንቅረብ ነው ሁለተኛ ደግሞ እኛ እንዴ መቁረጥ አለብን ቁራጥ መሆን አለብን አሮጊት ነች ሴት ነች ወንድ ነች አይደለም እንዴ ኢትዮጵያ ቆይ ተፈጣች ነች አለች አሁን እየጠፋች ስለሆነ ኢትዮጵያ የምትባለዋን ፊደሏን ስሟን እንኳን ለማዳን መሮጥ አለብን በሚቻለው በህይወት እስካለው ድረስ መቼም እኔ እሮጣለሁ ነው የምለው አሁንም እንግዲህ ይሄው አንቺም እግዚአብሔር ይስጥሽ ጋብዘሽኛል አምጥተሽኛል ወደፊትም እመጣለሁ ከታተላለሁኝ በቃ ወደፊት እንሂድ ነው የምለው ወደ ኋላ ሳይሆን ወደፊት እንሂድ ግን ይሄንንም ብዬ ስል የነበርንበትን መጀመሪያ ራሳችንን ፈልገን አግኝተን እኛን አግኝተን ራሳችንን አግኝተን ወደፊት እንሂድ ደግሞ ይሄ እናንተ ይሄ ኮምፒውተር የምትሉት አለ አይደለም የኔ ደግሞ ምልሽ የቄስ ተማሪ ነኝ ጊዮርጊስ ትምህርት ቤት ነው የተማሩ አሁን ስለ ኮምፒውተር አታግብና ነው ከተለላበይ ካልሽ ነው አላቅም በእውነት ነው ምልሽ እኔ ኮምፒውተር አላቅም ኮምፒውተር እናንተ በኮምፒውተር እንደምታገኙት እኔ ደግሞ አይምሮዬን እጠይቀዋለሁኝ እና ይህንን ስጠኝ ስለው ይሰጠኛል ማለት ያህል ነው ኮምፒውተር የኔ ጭንቅላት ኮምፒውተር ነው የፈለግኩትን ነገር ስጠይቀው ይሰጠኛል የቄስ ተማሪ ነኝ ለማለት ብዬ ነው እኔ ኮምፒውተር ባቀበት ማኖር ይሄኔ ቤቴ ቁጭ ብዬ ብዙ ነገር እሰራ ነበር እሱ ነው ልሻለሁኝ በጣም እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ እንደው ስለጠራሽኝ
አሁን እንግዲህ ይሄ ሙዚቃውን ጠይቂያቸውና ቤት ቤት በኩል እንደሚደርሳቸው ገንዘቡ አይደለም ገንዘብ አላፊ ጠፊ ነው ገንዘብንማ ረክፈናል ብለዋል ይሄ መልእክቱ ህዝቡ ጋር ይድረስ ምን ማለቷ ነው ብለው እማማ ኢትዮጵያንም ይስማት እዛ ሲዲው ላይ እኮ እማማ ኢትዮጵያ አለች እማ ኢትዮጵያን እዛ ውስጥ ያገኟትና ያንን መልእክቱ ምን ማለቷ ነው እያሉ ይፈልጉ የሚቀጥለው ደግሞ ይቀጥላል አዲሱም ዜማ አሁን ይመጣልኛል ግጥሙም ይመጣልኛል እንሰራለን እንሄዳለን እሺ እኔ መብት በምን መልኩ ልትረዷት ተዘጋጅታችኋል ነው የሚለው መልስ ባይኖረኝም ማለት ነው የሚገባቸውን እናቶቻችን እህቶቻችን በተጠለላ ደረጃ ያሉ እና እሷንም የመሰሉ ሰዎች የሚያስፈልጋቸው ድጋፍ ከመስራቱ ጀምሮ እስካሁን ድረስ ይሰጣል በማህበረሰባችን ሁላችንም በየፊናችን አይሰጥም ብዬ ነው ያው ቅድም እሷም ተናግራዋለች እዛ አይነት አቅምና ችሎታ ወይም ግንዛቤ ያለው ህብረተሰብ ገና ስላልሆነን ማለት ነው እና ከዛ አንጻር ነው እንግዲህ እኔ የኔ የግሌን ፍላጎትና ምኞት ካልሽው ወደ ኋላ የሚያልፍ አይደለም ከምናደርገው የሚታገለው ቅድም እሷ የተናገረችው ነገር አለ የሚታገለው ለራሴ ነው ነጻነትን ስለምወድ ለራሴ ነው ያለችውና ኢትዮጵያዊነት ደግሞ አሁን በተመታበት ጊዜ እንዲህ አይነት እናቶች ነበሩ በኪነቱም ዙሪያ በታሪክም ውስጥ አሁንም ድረስ እንደዚህ የሚያስቡ ነጻ የሚያስቡ ጠንካራ እናቶች እንዳሉ ማሳወቁ የሁላችንም ግዴታ ነው ሙያይ እኔ እንዳልኩሽ ምኞቴንና ፍላጎቴን ምንም ገደብ የለውም አቅምና ሁኔታዎች ደግሞ ሁላችን በጋራ መስራት ያለብን ሁኔታ ነውና እኔ በጣም ቫሊብል ነው ለኔ